ለነገስታት ምንድን ነው የሚመክረው? ለመኳንንት ምንድን ነው የሚመክረው? ለአባወራዎች ምን ይመክራል? ለእናቶች ምንድን ነው የሚለው? በቃ ህብረተሰቡን ከላይ እስከታች በደንብ አደራጅቶ harp, how to play the harp from this institution, we know that you all are following us. ከኋላ ያሉት ከፍ ከፍ እያሉ እየመጡ ወንበር መድረክ አዘገጃጀት። ለዚህ የማይሆን ገንዘብ ለማንም ሊሆን አይችልም፣ መሙላትም አለበት። ይህ መድረክ አይበቃም። በዛም በዚህ ዘውዱን ቁጭ አድርጎ ለእግዚአብሔር አዎ፣ እኛም ብዙ ነገሮቻችን ውልቅ አድርገን ጥለን ለምስጋና መቆም እንዳለብን ያሳያል። ከእኛ ክብር የእግዚአብሔር ክብር እንደሚበልጥ የሚያሳይ ነው። ቸር አገልጋይ፣ ቅን አገልጋይ፣ ታማኝ አገልጋይ የሚባሉና ስጦታው ተሰጥቷቸው መክሊቱ ተሰጥቷቸው እውቀቱ ተሰጥቷቸው ባለመተግበራቸው የነዚህን አይነት መንግስታት ይሄ የጣዖት መንግስታትን አስተምሮ ወደ ህዝቡ እንዳይሰርጽ መከላከልና አጠንክሮ መቃወም ነው ማለት ነው አልኩና፣ የኢትዮጵያን ሳስበው የኢትዮጵያ መንግስት ይሰራ ይኖራ ያንን ነው ለካ ኦ አልኩኝ። የኢትዮጵያ ስርዓተ መንግስት የምንለው ዳዊትን እናስባለን፣ በገናውን እናነሳለን፣ በቆመበት ቁመት እንቆማለን። ሌባ እንዳይወስድብኝ፣ ብል እንዳይበላብኝ፣ ቀማኛ እንዳይቀማኝ በጨርቅ ጠቅልዬ በሳጥን ቆልፌ ቀብሬያታለሁ። ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ። ውዴ የባህል አልባሳት መሸጫ እንዲህ አድርጋ በዓላቱን የተለያዩ ዝግጅቶችን በዚህ በሚያምር ባሸበረቀ የባህል አልባሳት ያደመቀችኝ ውዴ የባህል አልባሳት ዲዛይነር ነች። እኔን ብቻ አይደለም ቤተሰቦቼ፣ ውድ ባለቤቴን፣ ልጆቼን እንዲህ አድርጋ አሸብርቃቸዋለች። ስለዚህ ሁላችሁም በምትፈልጉት በምርጫችሁ ለልደት፣ ለክርስትና፣ ለሌሎችም ለምትፈልጉት ነገር በአፋጣኝና በጥራት ታዘጋጃለች። በቋንቋ ይንሽ ሚዲያ እንዲህ አሸብርቃለች። ሽሮ ሜዳ በሚገኘው መጋዘን ጀርባ ሼድ ብሎክ 03 የሱቅ ቁጥር 17 ትገኛለች። ስለ በገና ብዙ የማውቀው ነገር የለኝም፣ ማለትም በገና ደርዳሪ አይደለሁም። ግን በገና ለመማር እቅዱ አለኝ። መጀመሪያ ይመስለኝ ከነበረው አሁን የተሻለ እውቀቱ አለኝ፣ ግን ገና በሂደቱ ላይ ነኝ። ስለዚህ ስለ በገና ታሪክ ሳይሆን ብዙ ዛሬ የማጫውታችሁ ስለ የዳዊት መንግስት ስለምንለው ሀሳብ ነው። ምናልባት የተወሰናችሁት የኔን የዩቲዩብ ቻነል የምታውቁ እዚህ ውስጥ ካላችሁ ኢትዮጵያ የሚል ዩቲዩብ ቻነል አለኝ እና እዛ ላይ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ትንሣኤ፣ ስለ ሬኔሳንስ አብርሆት የምንለው በበጎ መንገድ ከእግዚአብሔር ብርሃን የሚመጣው አብርሆት እውቀት የምንላቸው ነገሮች ከኢትዮጵያ ታሪክ ጋር ተሰናስሎ እንዲሁም ከምዕራባውያንም ጋር ይህን ነገሮችን የምዳስስበት የራሴ ቻነል አለና የዛሬ ዓመት መጋቢት ወር ውስጥ በዚሁ ባቢ ጾም የአሸናፊው የዳዊት መንግስትና የኢትዮጵያውያን የቃል ጥበብ በሚል ርዕስ አንድ ትምህርታዊ ገለጻ መርሃ ግብር ላዘጋጅ አሰብኩና መዝሙረ ዳዊትን በሌላ መንገድ እስኪ በደንብ ልየው ብዬ አሰብኩ። እንግዲህ እንደኔ ከሆናችሁ በተለይ ምዕመናን፣ በደንብ በሃይማኖት ትምህርቱ ጠለቅ ብለን በአብነት ትምህርት ያልተማርን ሰዎች ስለ ቅዱስ ዳዊት ሲነገር ወይንም ስለ መዝሙረ ዳዊት ሲባል ብዙ ጊዜ ያለን እውቀት ከአራት ነገሮች አያልፍም ብዬ አስባለሁ። አንደኛ የቅዱስ ዳዊት የንስሐ ህይወቱ ብዙ ጊዜ ስብከት ላይ ስለምንሰማው ስለዛ እናስባለን። ሁለተኛ መዝሙረ ዳዊት ውስጥ ኃላፊያቱና መጻያቱ ተገልጸውለት የተነበየ የተናገረ ንጉስ ስለሆነ በየበዓላቱ ላይ ያሉ ምስባኮችን እንሰማቸዋለን። በየክብረ በዓላቱ ለምሳሌ ጌታ ልደት፣ ጥምቀት፣ ስቅለት፣ ሞት፣ ትንሣኤ እነዚህ ሲሰበኩ እንሰማለን። ወይም ደግሞ ሶስተኛ ከመዝሙረ ዳዊትን እንደ ንባብ እንደ ተነሽ ተጣዩን አብነት ትምህርት ቤት ውስጥ የንባብ ትምህርት ቤት በጣም መሰረታዊ ትምህርት እንደሆነ ከዛ ጋር ተያይዞ ያለውን ነገር አሊያም ደግሞ እንግዲህ ቅዱስ ዳዊት ታዋጊ ነው ከጎልያድ ጋር ያለው ነገር በቃ እነዚህ ነገሮች ላይ ነው እኔ የነበረኝ ያው አረዳዴ ብዙ ከዚህ አያልፍም። እንዳልኳችሁ ሀምና ግን ከዚህ የዳዊት መንግስት የሚለውን ነገር እስኪ ከሶሻል ሳይንስ ፐርስፔክቲቭ ደግሞ ልየው ብዬ አሰብኩኝ። ከማህበረሰብ ስነ እውቀት እይታ አንጻር እስቲ ትንሽ ልየው አልኩና
ገጸ ንባቡን አንድምታውንም የተወሰነ ነው ያየሁት እነቱን ለመናገር ምክንያቱም በብዙ ትምህርት የታጨቀ ነው እና ገጸ ንባቡን እንዲሁ ንባቡን ራሱ እያነበብኩኝ ከዚህ እይታ ከዩቶፒያኒዝም እይታ አንጻር ማየት ጀመርኩ። ቅዱስ ዳዊት ውስጥ ያለችው ዩቶፒያ ምን አይነት ናት? ምን አይነት ሀገርና ህዝብ ነው ሊሰራ ሲሞክር የነበረው? እንዴት ነው ሲሰራ ሲቀጣ የነበረው? ምንድን ነበር? አሁን ጽዮን፣ ኢየሩሳሌም፣ እስራኤል በጣም ቅርጽ የሰጣቸው ሰው ቢኖር ቅዱስ ዳዊት ነው። በእርግጥ በአብርሃም ጊዜ ራእዩ አለ፣ በመልከጼዴቅ ጊዜም የተለየ ነገር አለ ታይቷል። ነገር ግን እንደገና በመሀል ደግሞ በአህዛብ መወረር ምናምን አለ አይደለም? ወደ ጣዖት አምላኪ ህዝቦች ከገባች በኋላ እንደገና መልሶ ቅርጽ የሰጣት ያሰማመራት ቅዱስ ዳዊት ነው። ከዛ በኋላ ደግሞ ልጁ ጠቢቡ ሶሎሞን። ስለዚህ እንዴት ነበረ ቪዥናቸው እንደ መንግስት ለህዝባቸው? ህዝቡን እንዴት ነበር የሚያዩት? እንዴት ነበር ስርዓት የሚያስይዙት የሚለውን ለማየት ስሞክር በጣም በብዙ ትምህርት የታጨቀ ሆኖ ነው ያገኘሁት እውነቱን ለመናገር እና ኦቨርዌልም አረገኝ። እንደውም እንዲህ ከዚህ አንጻር ለካ ብዙ ጊዜ አናየውም። ያው የሚያዩት አሉ ሊቃውንት ቅዱሳን አይደለም የምድሩን የሰማዩን ማወቃቀር ጭምር በመዝሙረ ዳዊት ተረድተውታል። ግን እንደው በእኛ ትውልድ በእኛ አቅም ማለቴ ነው እና ያንን ካየው በኋላ እንዴ ራሱ የኢትዮጵያን ዩቶፒያ እኛ የምንፈልጋትን አይነት ኢትዮጵያ እኮ ለማሰብ የዳዊትን ዩቶፒያ መረዳት አለብን አልኩኝ። ምክንያቱም 3000 ዓመት የዳዊትን ዩቶፒያ ነው ለመኖር ስንሞክር ይኖር ነው አይደል? የዳዊት መንግስት ውስጥ ነው አይኖር ነው አይደል? እስከ አብዮቱ ድረስ ያው የሰሎሞን ስርወ መንግስት ቢባልም ዞሮ ዞሮ የዳዊት መንግስት ነው። እንደውም ብዙ ጊዜ ድርሳናት ገድላት ላይ የዳዊት ነው መወር የሚጠቀሰው ከጠቢቡ የሰሎሞናዊ ስርወ መንግስት የሚባል አባባል መወር ፖለቲከኞቹ የሚያወሩት ነገር ነው ማለት የሚጠቀሙት ቃል ነው። የዳዊት መንግስት የዳዊት ዙፋን የሚል ነገር ነው ያለው እና በጣም ትልቅ ትምህርት ሚስ አውት እንዳደረግን ማሰብ ጀመርኩኝ። ዳዊት ራሱ እንደ ስብእናው ራሱ በጣም የሚያመራምር ነው። በአንድ በኩል በእግዚአብሔር ፊት በጣም ያው ቅድም እንደተባለው በቃ ሁሉ ነገሩን ትቶ ንጉስ መሆኑንም ረስቶ ሲያለቅስ ልቡን ፍስስ ሲያደርግ ታዩታላችሁ በእግዚአብሔር ፊት። በሌላ በኩል ደግሞ እንደው ይህን አማሌቅ ምናምን ቀርድዶ ሲጥል ደግሞ ታዩታላችሁ። እና ለስላሳም ሰው ነው፣ ጠንካራም ሰው ነው። የእግዚአብሔር ጠላቶች ላይ ድርድር የማያውቅ ሰው ነው፣ ግን ደግሞ ሩሩህ ነው። ስለ ባልቴቶች፣ ስለ ችግረኞች፣ ስለ ምስኪኖች ምናምን ሲያወራ ታዩታላችሁ። በጣም በቃ የሆነች ልስልስ ያለች ነገርም ደግሞ አለችው እና እንዴት ነው ይሄንን ራሱ ባላንስ የሚያደርገው ይህ ሰውዬ? እንደውም አንዳንድ ተመራማሪዎች በውጭው ዓለም በቴዎሎጂም ይሁን በሌላ በሶሻል ሳይንስ በጀንደር የስርዓተ ጾታም ላይ እንዴት ነው ሁለቱን ነገር አጣምሮ የያዘው ይህ ሰውዬ? ወንድነቱም አልቀረበትም እናትነቱም አልቀረበትም ለህዝቡ ብለው ሁሉ ይመራመራሉ። እና እንደ ንጉስ ስታዩት ይሄ ፐርሰናሊቲ በጣም የሚገርም ነው አይደል? ደስ ይላል፣ ይገርማል። እና ምን ምን ነገሮችን ማየት ጀመርኩኝ። ለነገስታት ምንድን ነው የሚመክረው? ለመኳንንት ምንድን ነው የሚመክረው? ለአባወራዎች ምን ይመክራል? ለእናቶች ምንድን ነው የሚለው? በቃ ህብረተሰቡን ከላይ እስከታች በደንብ አደራጅቶ በክፍል በክፍሉ በዘርፍ በዘርፉ አይቷቸዋል። በደንብ አኗኗራቸውን ያስተውላል፣ ይከታተላል፣ መመሪያ ይሰጣል ማለት ነው ይዘው። ይሄ ሀብት ካልሆነ መክሊት ካልሆነ በቀላሉ አይቻልም፣ ከመንፈስ ቅዱስ ሲሰጥ ነው። እና መካኖችን ጭምር ያስባል። አይገርምም? ብቸኛ ባልቴቶችን ያስባል። እናት አባት ማን ነው ባል የሞቱባቸው እናት አባት የሞቱባቸውን ህጻናት ያስባል። ይሄ ሰውዬ በጣም ትልቅ ሶሻል ሳይንቲስት ነው አልኩኝ፣ ሶሺዮሎጂስትም ጭምር ነው። እና መመሪያም ጭምር ደግሞ ይሰጣቸዋል በእግዚአብሔር ፊት። እነሱ በኢየሩሳሌም አደባባይ በጽዮን ፊት እነሱን መቆማቸውን ብቻ ያረጋግጡ እንጂ እግዚአብሔር ደግሞ ለእነሱ የሚያደርግላቸውን ነገር ብቸኞቹን እንደሚያረጋጋ፣ መካኖቹን ልጅ እንደሚሰጥ፣ ወጣት ተጋቢዎችን መንገድ እንደሚመራ፣ ለነገስታት ፍርድን እንደሚሰጣቸው፣ ጥበብ እንደሚሰጣቸው ለሁሉም በእግዚአብሔር ፊት እነሱ ህጉን እያሰቡ ከቆሙ እሱ ኢንሪተርን የሚሰጣቸውን ነገር በምላሹ ከእግዚአብሔር የሚያገኙትን ነገር ይነግራቸዋል። ምክንያቱም ቃል ኪዳን አለን ይላቸዋል፣ ያስታውሳቸዋል። ለህዝቡ ቃል ኪዳን ስላለን እናንተ እንደዚህ አድርጉ፣ እሱ እንደዚህ ያደርጋል እያለ ህገ መንግስቱን ይነግራቸዋል ማለት ነው አይደል? የዳዊት መንግስት ያው የክርስቶስ መንግስት ነው፣ የእግዚአብሔር መንግስት ነው። ኢየሱስ ክርስቶስ በዳዊት ዙፋን ላይ የሚባለው ነገር እኮ ስታስቡት ቀላል ነገር አይደለም አይደል? እኔ ያስደነግጠኛል። በዳዊት ዙፋን መቀመጥ የሚለው በጣም ከባድ ደግሞ፣ ያ የዳዊት መንግስት ደግሞ እኛ እንመራበት ነበር የሚለውን ስታስቡት ለሶስት ቀን እኮ አይደለም የተባለው፣ ለ3000 ዓመት እኮ ነው የተባለው። አስባችሁታል? ኢትስ ኢንክሬዲብል። እኔ ከዚህ የበለጠ ትልቅ ነገር ያለ አይመስለኝም። እና ቅዱስ ዳዊትን ልናውቀው በሚገባን ደረጃ ያወቅነው ገና አይመስለኝም። እንዳልኳችሁ የሚያውቁት እንዳሉ ሆነው እንደ ትውልድ ግን ስታዩት በቃ በደንብ ልንረዳው በሚገባን ደረጃ አልመጣም የእሱ ትምህርት ብዬ አስባለሁ። አንድ ስርዓተ ትምህርት ነው መዝሙረ ዳዊት በራሱ ንባቡን ብቻ ማለት አይደለም፣ ያው አሁን ካልኳቸው አንጻር አንድ ስርዓተ መንግስት ነው አይደለም? ትልቅ ስርዓተ መንግስት ነው። እና ፖለቲካል ሳይንስ ውስጥ የዳዊት መንግስት ይኑር አይኑር አላውቅም። ፖለቲካል ሳይንስ የተማራችሁ ካላችሁ እዚህ ውስጥ አበሾች ይማሩታል፣ እዚህ አዲስ አበባ ዩኒቨርሲቲ አለ። ብዙ ነገር ጥያቄ ፈጠረብኝ። ብቻ ከአምና ወዲህ አንዳንድ ጊዜ ድንገት የሚበራባችሁ ነገር የለም?
የምታውቁት ነገር መስሏችሁ ከዛ ድንገት በሌላ እይታ ደግሞ ስታዩት የሆነ ማስተዋል ታገኛላችሁና እስቲ ትንሽ ነገሮችን ምን ይላቸው ነበረ ንጉስ ዳዊት ለህዝቡ የሚለውን ነገር ለምን ለነቢያትና ለካህናት ለምሳሌ መመሪያ ሲሰጥ ያው መዝሙረ ዳዊትን ታውቁታላችሁ እንዴ ላስተምራችሁ ብዬ አይደለም ግን ካየሁት አንገል ማለቴ ነው የእግዚአብሔርን ምስጋና በዓላቱን እንዳያስታጉሉ በህዝቡ መካከል እንዴት በጽድቅ መፍረድ እንዳለባቸው ለቀጣይ የእስራኤል ትውልድ ከእግዚአብሔር ጋር ያለውን ታሪክ እንዴት መንገር እንዳለባቸው የቀደሙት ምን አጠፉ ምን አለሙ ያሁኑሳ ምን ያደረገ ነው የሚለው ለትውልዱ እንዴት ማስተላለፍ እንዳለባቸው ምክንያቱም የእስራኤል ህዝብ ታሪኩ ከእግዚአብሔር ጋር ነው በቃ ሌላ ንጉስ የለውም አይደል ቅዱስ ዳዊትም ሚዲያተር ነው መሃል ላይ እንጂ እሱ አይደለም ዛልቲሜት ንጉስ እሱ አይደለም ይሄንን እንዲያስተምሩ መመሪያ ይሰጣቸው ነበር ይሄን ከመዝሙረ ዳዊት ውስጥ በደም ታዩታላችሁ ብዙ ምዕራፎች ውስጥ አለ ወደ ህዝቡ ደግሞ ዞር ይልና መመሪያ ይሰጣል የእግዚአብሔርን ምስጋና እንዲማሩ ያው በገና እንዲደረድሩ ማለት ነው እንግዲህ አንዱ አይደል እልልታን የሚያውቅ ህዝብ ምስጉን ነው ይላቸዋል እንደነ ሊቀ ልሳናት መለከቱን አምጡ መሰንቆውን አምጡ ምስጋናውን አምጡ መባውን አምጡ ይላቸዋል ያነሳሳቸዋል በጣም ነው እኔ ቅዱስ ዳዊትን በቃ በደንብ ነው ማጠናው ብዬ ሁሉ አስባለሁ ገና ከዚህ በኋላ ከእግዚአብሔር ጋር ደስ ብሏቸው መኖርን እንዲለምዱ ደስታ ያለው እዛ ውስጥ መሆኑን ይነግራቸዋል በክፉዎች ጊዜያዊ ስኬት እንዳይቀኑ በአሕዛብ ስልጣኔዎች እንዳይቀኑ ይነግራቸዋል ስለ ድህነትና ስለ ብልጽግና የተመጣጠነ አስተሳሰብ እንዲኖራቸው እናንተን ግድ የላቸውም ብቻ እግዚአብሔር የዋሃንን ከበረከቱ አያሳጣቸውም እናንተ ብቻ ህጉን ጠብቁ ይላቸዋል ብዙ ትምህርቶች አሉት እዛ ውስጥ የኑሮ ውድነትን ያነሳላቸዋል አይደል የቤት ኪራይ መጨመር ወደዚህ ሳመጣው ማለቴ ነው ወደኛ ዘመን ስለ ኃጢአትና ተባብሮ የመበደልን ጦስ እንዴት ለትውልድ እንደሚተርፍ ይነግራቸዋል ልጆቻቸውን ምን መንገር እንዳለባቸው ቤት ውስጥ ምን መነጋገር እንዳለባቸው ሁሉ ይነግራቸዋል ያወራላቸዋል ያው በዚያ ጊዜ ሞባይልና ሴኩሪቲ ምናምን የስለላው እንትን ቢኖር ምንድነው የምታወሩት ሁሉ ይላቸው ይመስለኛል ቤት ውስጥ እግዚአብሔርን ማዳን ነው የምትነጋገሩት ለልጆቻችሁ ምንድነው የምታወሩላቸው እርስ በራሳችሁ ምንድነው የምታወሩት ይላቸው ይመስለኛልና ይሄንን ያነሳላቸዋል የእግዚአብሔር ህዝብ ናችሁ ይላቸዋል ደጋግሞ የእግዚአብሔር ህዝብ ናችሁ እንዳትረሱ የተመረጣችሁ ልጆች ናችሁ የአብርሃም የይስሐቅ የያዕቆብ ትውልድ ናችሁ እያለ እየደጋገመ ይነግራቸዋል ቀደም እንዳልኳችሁ ስለ አሮጊቶቹ ያወራል ስለ ሽማግሌዎቹ ያወራል በቃ ምንም ይቀረው ነገር የለም ለመኳንንት ለመሳፍንት ለጦር መሪዎችና ለአስተዳዳሪዎች እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ እያለ ይነግራቸዋል እነሱም ደግሞ እግዚአብሔር ሀገሪቱን እንዲጠብቅ ከፈለጋችሁ እናንተ እንደዚህ ያድርጉ ይሄ ሁሉ መመሪያ መዝሙረ ዳዊት ውስጥ አለ ከና አንድምታው ያው እንግዲህ አንድምታ ተብሎኛም ታትሞ የሚሸጥልን አጭር ነገር ነው በጉባኤ ቤት ደግሞ በጣም ሰፊ ትንታና ትምህርት ሊኖር እንደሚችል ገምታለሁ መቼም ታትሞ ከሚሸጠውም በላይ ነውና ያንን ያወራላቸዋል የአሕዛብን ነገስታት ደግሞ ያስጠነቅቃቸዋል ከእስራኤልም ወጣ ይልና እንግዲህ ለአፍሪካ አንድነት ስብሰባ ሲመጡ ብላችሁ አስቡት እዚህ አዲስ አበባ ላይ መልእክት ይነግራቸዋል ለእነሱም እናንተ አሕዛብ በከንቱ ለምን ታጉረመርማላችሁ ይላቸዋል ኢየሩሳሌም እስከ መሰረቷ አፍርሷት ምክንያት ለምንድን ነው ለምን ቴሮሪስቶችን ስፖንሰር ታረጋላችሁ ለምን የማይሆን ርዕዮተ ዓለም ታመጡብናላችሁ ለምን ህዝቦች ለህዝባችንን የማይሆን ነገር ትነግሩታላችሁ ይላቸዋል ይሞግታቸዋል ለእስራኤል አምላክ እጅ ስጡ ይላቸዋል ለአብርሃም አምላክ እጅ ስጡ ሌላ አምላክ የለም የእናንተ አማልክት አጋንንት ናቸው ይላቸዋል የሚገርም ነው ፎሪን ፖሊሲው ይሄ ነው ማለት ነው አይደል የውጭ ጉዳይ ግንኙነት ፖሊሲው ይሄ ነው ወደ እግዚአብሔር ደግሞ ዘወር ይላል አቤቱ የቀደመ በደላችንን አታስብብን ይለዋል ከሱም ጋር ደግሞ ጨዋታ ብዙ አለው አይደል ከእግዚአብሔር ጋር ያለው ይበዛል እንደው እኔንም ይቅር በለኝ በእኔም ኃጢአት ህዝቡን አትቅጣ ይለዋል አቤቱ ተነስ ሰው በሰው ላይ አይበርታ ፍትህ ጠፋ ርስቴ አንድ ነገር አድርግ ፈጣሪ ሆይ ይለዋል አቤቱ ህዝብን አድን ይሄን ካህናት ቢሉት ደስ ይላል በጣም ነው የምወደው ሲሉ በጣም ደስ ይለኛል ይሄን መስማት ጨርሽ ያለለውም በቃ ለማለት ነው ይፈራዋለሁ የህዝቡን አይን ክፈት ይላል ጌታ ሆይ ብርሃንን ስጥ ለህዝቡ ጽድቅህን ላክ ይላል የተደነጋገረ የተወነባበደ ህይወት እንዳይኖሩ ተረድተው እንዲኖሩ ነቃ እንዲሉ አዚሙን ከላያቸው ላይ ግፈፍ ይላል ቃል በቃል ይሄ የለም ግን ብርሃንህን ላክ ማለት ያ ነው አይደል በአንተ እውቀት ምራቸው ይላል ወዘተ እንግዲህ ብዙ ነገር አለ እዚህ ውስጥ ከዚያም አልፎ ስለ ምስጢር ማህበራት ያወራል የእስራኤል ጠላቶች የሆኑ ምስጢር ማህበራት አሉ መነናውያን በሱ ዘመን ትንሽ ጠንከር ብለው ነበር መሰለኝ እንግዲህ መዝሙረ ዳዊት ምዕራፍ 4ም ላይ ሌሎችም ምዕራፎች ላይ አንድምታውን ስታዩት መነናውያንን ያነሳልና አሁን ፍሪሜሰን የሚባሉት ናቸው እነሱ ኢሉሚናቲ ፍሪሜሰን የምንላቸው የጀሲዩቶች ደግሞ ከላይ ያለው ዘቶፕ ስትራክቸር የሚባለው ድሮ መነናውያን የሚላቸው ናቸው ቅዱስ ዳዊትና ከነሱም ጋር ይሟገታል ለምንድነው የምታሙት እግዚአብሔርን ይላቸዋል ለህዝቡ ደግሞ ከሐሜትና ከክፉ ነጎድጓድ ተጠበቁ ይላቸዋል እኔ ከላይ ሳነበው ሌላ ጊዜ ይመስለኝ ነበር ከሐሜት ተጠበቁ ያው ሰዋት ቦጭቁ ሰዋትሙ ይመስለኝ ነበር ለካ አንድምታው ላይ ስታዩት እግዚአብሔርን የሚያሙት የሚስጥር ማህበራት ስላሉ ነው በዚያ ዘመን ምን ይላሉ አንደኛ እግዚአብሔር የለም የሚል ትምህርት ይሰጡ ነበር እነማኒ
ወይም ደግሞ እግዚአብሔርን በራሳቸው እይታ ይቀርጹትና ኃይሉን አሳንሰው ያወራሉ። ግን ፍለፊት አይናገሩም፣ እንደዚህ መድረክ ላይ አይናገሩም። ለምን? ዳዊት ልካቸውን ይሰጣቸዋላ፣ ጥሩ አይመጣም። ስለዚህ በሹክሹክታ ነው የሚያስተምሩት፣ በሚስጥር ቤት ለቤት ወይም ደግሞ የሚስጥር መገናኛ ቦታ ላይ ዶክትሪናቸውን ያስፋፉ ነበርና እንደውም ጦር አዝምቶ ገሎታል ማኒን የሚባል ነገርም አለ በአንድ በኩል ይላል በዛ ሰዓት። ስለዚህ የዳዊት መንግስት ይሄ የሚስጢር ማህበራትን ኮተትም በጣም የሚቃወምና ህዝቡን የሚያስጠነቅቅ ነው ማለት ነው። በተለይ በሚስጥር ስለሚያስተምሩ ትልቁ ችግር ያ ነው። እኔ አንድ የሰማሁት ነገር አለ ቅርብ ጊዜ። ይህን መረጃ የሰጠኝን ሰው በጣም ነው የማመሰግነው፣ ግን ስሙን አልጠቅስም እዚህ ጋር። የኢሉሚናቲ ትምህርት አልፎ አልፎ ይሰጣል ኢትዮጵያ ውስጥ፣ ይህም ነገር አለ እና ከኢየሩሳሌም የመጡ ኢትዮጵያውያን ሆነው በዚህ ትምህርት የተጠመቁ መነኩሴ የሚመስሉ በቃ ሲያዩቸው በጣም እንደወድቃችሁ ጉልበታቸውን ሳሙ ሳሙ የሚያስብሉ ነጭ ሪዝ ያላቸው ግርማ ሞገሳም የሚመስሉ ሞገሱ እንግዲህ ያው የመንፈስ ቅዱስ አይመስለኝም ከየት እንደሚመጣ እኔ እንጃ። እና መጥተው አንድ ጊዜ ትምህርት ሰጡ። ወደ እንግዲህ ወደ ገጠራማው አካባቢ ይመስለኛል፣ እዚህ ቦታ ብለውም አልነገሩኝም። ግን እዛ ትምህርት ላይ ለመታደም አንድ ጊዜ እድሉን አግኝቼ ነበረ። በማታ ነው ትምህርቱ የሚሰጠው በሌሊት እና ይሄ የአብነት ትምህርት ሴቲንግም የለውም። የሆነ ጉድጓድ ተቆፍሮ የሆነ አቀማመጥ አለ ምናምን፣ ሪችዋሉ የተለየ ነው። እሺ ብለው እነሱ ያው የስላሴን ትምህርት ሲጠብቁ ሌላ ነገር መጣ ማለት ነው። ሌላ ያው ዘዳቪንቺ ኮድ ላይ ያለውን ስለ ኢየሱስ ክርስቶስ የሚያሙትን ታውቁታላችሁ አይደል? እዚህ ጋር አልጠቅሰውም ግን የምታውቁት ይመስለኛል ፊልሙ ጋር። እሱን ሀሜት ሲጀምሩልኝ ደነገጥኩኝ አለ ያ ሰው ማለት ነው። ከዛን ጊዜ በኋላ ወደዛ ቦታ ሄጄ አላውቅም። እና አሁን እንግዲህ ምን ለማፍራት ነው እነዚህ ሰዎች ስትሉ፣ ብዙ ኮተት ለማፍራት ነው መቼም፣ ብዙ ህዝቡን የሚረብሽ ኮተት። ይሄ መኖሩ በራሱ ትልቅ መቅሰፍት ነው። እና አሜት የሚለው እንግዲህ እሱ ያንን ነው። እና ይሞግታቸዋል፣ ይዘምታል፣ ያጠፋቸዋል። ይሄ እግዚአብሔር የለም በሚል እሳቤ ውስጥ ያሉ ሰዎች ኃላፊነት ቦታ ላይ እንዳይመጡ ያስጠነቀቃቸዋል። ሊኖሩ ይችላሉ፣ ኃላፊነት ቦታ ላይ ግን መቀመጥ አይችሉም። ከህዝቡ ጋር መቀላቀል አይችሉም። የሆነ ቦታ ላይ ግን መኖር ይችላሉ። ይሄንን አይነት ስርዓት ይሰራል አለ። መዝሙረ ዳዊትን በደንብ ስታዩት እዚህ ውስጥ አለ የሚገርመው ነገር። ስለዚህ የዳዊት መንግስት ማለት አልኩኝ እኔ የእነዚህን አይነት መንግስታት ይሄ የጣዖት መንግስታትን አስተምሮ ወደ ህዝቡ እንዳይዘርስ መከላከልና አጠንክሮ መቃወም ነው ማለት ነው አልኩና የኢትዮጵያን ሳስበው የኢትዮጵያ መንግስት ይሰራ ይኖረ ያንን ነው ለካ ኦ አልኩኝ። የኢትዮጵያ ስርዓተ መንግስት የምንለው ይሄ እዚህ ላይ ነው አተኩረው ሲሰሩ የነበረው። እና አጼ ዘርዓ ያዕቆብ ሲሰሩ የነበረው ይሄንን ነው ማለት ነው አይደል? ይሄን ካልሰሩ ደግሞ የሆነ ነገር ችግር ይመጣል። የሀገሪቱ ሁኔታ ላይ ችግር ይመጣል። ዘግይተውም ቢሆን ይረዳሉ። ከዘገዩ በኋላም ፋይናሊ እግዚአብሔር በሚረዳቸው መንገድ ይረዳቸውና ወይ እንደ አድዋ ድል አይነት ነገር ይከሰታል። መቼም በአድዋ ድል ላይ እኮ አጼ ምኒልክና እቴጌ ጣይቱ እየመሩት ያን ሁሉ የኢትዮጵያ ህዝብ ሲዋጉ የኖረው ዝም ብሎ ድንበር አልፎ ከመጣ ሰው ጋር ብቻ አይደለም። ከእነሱ ጀርባ የሮማን ጋርድስ አሉ፣ ከልት አለ አይደል? የሚስጥር ማህበራት አሉ፣ ከዛ ጋር ነው ሲዋጉ የነበረው። ስለዚህ ዘግይተው ነው የተረዱት እነሱ ግን አልረፈደም፣ ደረሱበት እንደምንም። በኋላ ደግሞ በጣም ስንዘገይ እንግዲህ ሁለተኛው ወረራ ጊዜ የተከሰተው ነገር በአጼ ኃይለሥላሴ ጊዜ ተፈጸመ ማለት ነው። ጥሩ ያልሆነ መስመር መያዝ የጀመርነው አንድም በዛ ጊዜ ነው ብዬ አስባለሁ። ዞሮ ዞሮ እንግዲህ ራሱን የቻለ ስርዓተ መንግስት ነው ማለት ነው። አሁን ሪፐብሊክ፣ ዲሞክራሲ፣ ፌዴራሊዝም፣ ሞናርኪ፣ ሶሻሊዝም፣ ቶታሊታሪያኒዝም እየተባለ ይጠናል። ግን የዳዊት መንግስት ደግሞ እንደ ስርዓተ መንግስት ቢጠና ብዬ በውስጤ በጣም እመኛለሁ። ከዛ ውጭ ያው ቅድም እንዳልኳችሁ መቼም ትልልቅ ቅዱሳን የምድሩን ጨርሰው የሰማያትም እንዴት እንደተዋቀሩ ጭምር በመዝሙረ ዳዊት የሚረዱበት መንገድ አላቸው የሚል ነገር አለ። ስላልደረስንበት ብዙ ማውራት አልችልም፣ ግን መጥቀሱ ደስ ይላል፣ ኢንስፓየር ያደርገናል። የከዋክብትን አካሄድ ምኑን ወደዚህ ሲያነቡት የሆነ ነገር ይሰጣል፣ ወደ ኋላ መልሰው ሲያነቡት የሆነ ነገር ይሰጣል፣ በዚህ ቆጥረው ሲያነቡት ይሄን አይነት ትርጉም ይሰጣል። ብዙ ነገር አለ እና በዛም ደረጃ ኢትዮጵያውያን ቅዱሳን ደርሰውበታል። ከነገስታትም መሀል እዛ ላይ የደረሱ አሉ። ያንን ከተረዱ በኋላ አገር መምራት የሚለው ነገር በጣም ቀላል ነው። ህብረተሰቡን መሰራራት፣ ማበጃጀት የሚለው ነገር ቀላል ነው እና ብዙ ጊዜ እኔ ይሄ እዚህ ጋር ከተማ ያለው የተወናበደው ትውልድ እንዴት ነው በእግዚአብሔር መንገድ መሄድ የሚችለው የሚለው ላይ ነው አይምሮ ብዙ ጊዜ የሚናውዘው። ለምን አንዳንድ ጊዜ በገዳም ሄዶ መኖሩ በቃ መወሰን ስለሆነ ጥሩ ነው። ምርጫው ቀለል የሚል ይመስለኛል። አልተሳሳትኩም አይደል? ቀለል ይላል ምርጫው። በቃ ማለት ውጊያው ከባድ ነው ግን ምርጫው ቀላል ነው። በቃ አንዴ ወስኛለሁ፣ ምኖርበት ስርዓት ይሄ ነው የማለት ነገር አለ። እኛን አለማውያንን ስታዩን ግን ዝብርቅርቅ ይልብናል። መስፋትም አለብን መጠበቅም አለብን፣ ሁለቱም ነገር መኖር ስላለበት ማለት ነው። እና ለዚህ ፍሬምወርክ የዳዊት መዝሙረ ዳዊት እና ከመዝሙረ ዳዊት ጋር ተያያዥነት ያላቸው ማናቸውም ትምህርቶች፣ ያው መቼ መጽሐፍ ቅዱስ አንዱ ከአንዱ የተለያየ ነገር አይደለም፣ በውስጡ ሁሉም ይያያዛል። መቃብያን፣ የሰለሞን መጽሐፍት በዚህ ዙሪያ ብዙ የሚሉት ነገር አላቸው። የሐዋርያት መልእክትም የሚሰጡን ነገር አላቸው። እና እኔ ቅዱስ ዳዊትን ከማንም በላይ እኛ ኢትዮጵያውያን ልናውቀው ይገባናል እላለሁ። በዚህ መልክ መዘከሩ ልደቱ እጅግ በጣም ደስ የሚል ነገር ነው።
ንግስተ ሳባን ለምሳሌ ስናስብ የሚሰማን ነገር አለ። ትልቅ መሰረት ስለሆነች የሃይማኖት ለውጥ ኢትዮጵያ ላይ ሲኖር ለውጥም ሳይሆን ምንድን ነው የሚባለው? መታደስ ነው የሚለው ክብረ መንግስቱ። መንግስትና ሃይማኖት ታደሰ በሷ ዘመን ይላል። ለምን? ህዝቡ ወደ ጣዖት አምልኮ ትንሽ አዘን ብሎ ስለነበረ እና እሷ መሰረት ሆናለች ለኢትዮጵያው ስርዓተ መንግስት ትልቅ መሰረት ሆናለች። ቅዱስ ዳዊትም ግን ለእኛ እንደዛው ነው። ስለዚህ መስከረም አንድ እሷን ስናስታውስ ሚያዝያ ስድስትም በዛው ልክ ነው እሱን ማሰብ ያለብን ማስታወስ ያለብን ማለት ነው። ወይም ደግሞ ታህሳስ 23 እንግዲህ በበዓለ እረፍቱ ብለን ካሰብን ማለት ነው። መጨረሻ ላይ ልጠቅስ የምወደው ከዚህ አንጻር እንግዲህ ምናልባት የፀሐይ ከተማ የሚል መጽሐፌን አግኝታችሁ የምታውቁ ከሆነ ወደ መጨረሻ ላይ አንድ የጠቀስኩት ነገር አለ። ሊደርሺፕ አካዳሚ ቢኖራት ቤተክርስቲያኗ ብዬ እመኛለሁ። የስርዓተ መንግስት ጥናት ዘርፍ ከፈለገ እንደ ኮርስ የሚጀምር ከፈለገ እንደ ዲፓርትመንት የሚጀምር ለወደፊት ግን ራሱን የቻለ አካዳሚ ቢኖራት ብዬ እመኛለሁ። ይሄ ነገር የሚጠናበት ስርዓተ መንግስት የሚጠናበት። በአሁን ጊዜ ለምንድን ነው ወሬ የበዛው ስለ ኢሉሚናቲ የሚባል ነገር አለ። 666 ኢሉሚናቲ አትበሉብን፣ በየዩቲዩቡ በቃ የሞላው እሱ ነው ይባላል። ግን አጸፋውን ነው ማወቅ ያለብን። አጸፋው ምንድን ነው? የዳዊት መንግስት ወሬ ነው እንግዲህ አጸፋው አይደል? የእነሱ መድኃኒታቸው ዳዊት ስለሆነ ማለት ነው። በሌላ ቋንቋ ክርስቶስ ማለታችን ነው። መድኃኒታቸው እሱ ነው ማለትም ስርዓት የሚያስይዝልን መስመሩን የሚያሰምርልን እሱ ነው እና አጸፌታዊያ ስለሆነ ይሄንን እንደ ምኞት እናንተም እንድትጋሩኝ ብዬ ሼር አደርጋለሁኝ። እነ ሊቀ ድርሳናት የበገና ትምህርትን ለማስፋፋት ያደረጉት ጥረት ከትንሽ ተነስቶ አሁን ትልቅ ደረጃ ላይ ደርሷል። እቺ አሁን ደግሞ እኔ የምመኛት ነገር ነገ ትልቅ ደረጃ ልትደርስ ትችላለች፣ አይታወቅም። ለማንኛውም አጋራቱ ጥሩ ነው ብዬ ነው ያጋራኋችሁ። እንግዲህ ለዚህ ትልቅ በዓል ስለደረስን እግዚአብሔር ይመስገን። አምላከ ቅዱስ ዳዊት ይርዳን። እግዚአብሔር ይስጥልኝ። ቋንቋዬ ነሽ ድንግል መግባቢያዬ። እነዚህ ሰባቱ ሀብታት አጠቃላይ ከወዲያ አራት የምናያቸው ሀብተ በገና፣ ሀብተ ፈውስ፣ ሀብተ ክህነት፣ ሀብተ ትንቢት የሚባለውና በዚህ በኩል ደግሞ የምንመለከተው ሀብተ ኃይል፣ ሀብተ መዊና ደግሞ ሀብተ መንግስት። እነዚህ ነገሮች የተሰጡት ጫማውንም አውልቆ አያችሁ፣ ለካ ጸሎት ነው። በጸሎት ጊዜ እኛ ከነ ጫማችንም ሆነን ከብዙ ነገር ጋር ነው። ግን ይገርማል፣ ያሳሳል። መንገዳቸውን ተመልከቱ። ያይ የነበረ ይመስላል። ጀርባዬን ለግርፋት ሰጠው። በልብሶቼ ላይ ጣት ተጣጣሉ። እጄንና እግሮቼን በሚስማር ቸነከሩ። ሐሞት አጠጡኝ። የሚያይ ነው የሚመስለው። ዳዊት ከሺህ ዓመት በፊት ከክርስቶስ ሰው ከመሆኑ በፊት ከሺህ ዓመት በፊት ሆኖ ቀራንዮ ስር አይሁድ ያላዩትን፣ ፈሪሳውያን ያላዩትን፣ እነ ሄሮድስ ያላዩትን አጠገቡ ሆነው እየተከናወነ ያለውን ነገር ያልተገነዘቡ ሰዎች ያላዩትን ነገር ቅዱስ ዳዊት ያን አይቶ ቀራንዮ ስር እንደነበረ ሆኖ ስለ መድኃኔዓለም ተናግሯል እና ከዛም በመቃብር ስለመውረዱ ቅዱስህን መበስበስን ያይ ዘንድ በመቃብር አትተው። ይህንን ነው ሐዋርያት የሰበኩት። ዳዊት ይህን የተናገረ ስለማን ይመስላችኋል? እነ ቅዱስ ጴጥሮስ ሲሰብኩ የገለጹት ስለማን ይህን የተናገረው? ስለ ራሱ ይመስላችኋል? ዳዊት እኮ ሞቷል። መቃብሩ በእኛ ዘንድ ነው ያለው። ስጋውም በስብሷል። ስለዚህ ዳዊት ይህን የተናገረው ስለ ኢየሱስ ክርስቶስ ነው። ስለዚህ እናንተ ሳታውቁ የክብርን ጌታ ኢየሱስ ክርስቶስን ሰቀላችሁት እያሉ ሐዋርያት አስተምረውበታል። አሕዛብ ለምን ተሰበሰቡ? መዝሙር 2 ላይ ለምንድን ነው አሕዛብ የተሰበሰቡ? ሕዝቡስ ከንቱ ነገርን ለምን ይናገራሉ? እያለ ቅዱስ ዳዊት በክርስቶስ ላይ የተሰበሰቡትን ካህናቱን፣ ሕዝብም፣ አሕዛብ ሮማውያንም፣ አይሁድም፣ የእግዚአብሔር ሰዎችም እግዚአብሔርንም የማያውቁት እነዚህ ሁሉ በቅዱሱ በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ እንደተሰበሰቡ አስቀድሞ ተናግሮ እንደሞተ እንደተቀበረ ኋላም ደግሞ ወተንሳ እግዚአብሔር ከመዝንቃ ምነዋ እግዚአብሔር ተነሳ ከእንቅልፍ እንደሚነቃ ብሎ ትንሣኤውን የተናገረ አርገ እግዚአብሔር በስባል በይባቤ ወእግዚእነ በቃለ ቀር እግዚአብሔር በመለከት ድምፅ አረገ፣ በእልልታ አረገ። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ። እግዚአብሔር ከየት ወዴት ያርጋል? በድንግል ማርያም ከድንግል ማርያም በነሳው ሥጋ እግዚአብሔር ኢየሱስ ክርስቶስ አረገ እያለ ከቀዳማዊ ልደት እስከ እርገት በኋላም ስለ ምጽአቱ የተናገረ ነው ቅዱስ ዳዊት። እግዚአብሔር ሰግ ሀደ ይመጽእ ወአምላክነ ኢያረም
አምላካችን በግልጥ ይመጣል። አሁን በጠባብ ደረት ባጭር ቁመት ተወስኖ በአንድ ቦታ እንደሚታይ ሆኖ እንደመጣው ሳይሆን በግልጥ ሁሉም ይያዩት የዓለም ህዝብ ሰው ከፍጥረት መጀመሪያ ካዳም ጀምሮ እስከ መጨረሻው ሰው ያለ ሁሉም ይያየው በእስራኤል ታይቶ በሌላ ቦታ ማይታይ ሆኖ ሳይሆን በግልጥ እግዚአብሔር ይመጣል አምላካችን ዝም አይልም ይያለ ዳዊት ይሄን ተናግሯል። እና ቅዱስ ዳዊት ከቃላት በላይ ነው። ስለ ቅዱስ ዳዊት ስንናገር ህይወቱ እና ክርስቶስን ያየ ነው። አሁን ኢየሱስ ክርስቶስን የበለጠ ከነበሩት ቅዱሳን አባቶች የበለጠ ያየና ስለሱ የተናገረ ቅዱስ ዳዊት ነው። እንደ ምስጋናም ስንመለከት እንደ ዳዊት ያመሰገነ ሰው ይኖር ይሆን ወይ? እንደ ዳዊት እግዚአብሔርን ክርስቶስን ያመሰገነ ሰው ይኖር ይሆን ወይ? አይመስልም። ህይወቱ በምስጋና የተሞላ አባት ቅዱስ ንጉስ አንድ ላይ እና ይሄ ነው እና የዚህ ቅዱስ ሰው ዝክር በሚዘከርበት ቀን ለምን አንመጣ? ለምን በዚያ እንገኝ? እንደ መጀመሪያ እንደ ቤተክርስቲያንን ወክለው በቤተክርስቲያን ውስጥ ሆነው ልጆቻችን ይሄን አባት ሲያነሱ ይሄን አባት ሲያመሰግኑ ለምን አንገኝ? እንዲያው ይሄ ኢንተርኔቱ ቢኖር ኖሮ ገዳም አብረን እዛ እንከታተል ነበር። እዛ አውሮፓ፣ ምዕራብ አሜሪካ ምናምን እንዳሉት ወንድሞቻችን እንከታተል ነበረ። ቢኖር ያስቀረን ነበር ማለት ፈልጌ ነው። እዛ አይሰራም እንዲህ አይነት ነገር ገዳም ላይ። ስለዚህ በአካል እንገኝ ብለን ነው የመጣ ነው። ዛሬ አሁን የሚዘመረውን መዝሙር በዚህ ሰዓት ገዳም ላይ መነኮሳት መነኮሳያት አጥንተው አብረው ይዘምራሉ። አብረው ይሄ መዝሙር ማለት ነው እና አብሮ ነው አሁን አዲስ መዝሙር ነው የሚቀርበው ስለ ቅዱስ ዳዊት ቀጥሎ ያለው እና እዛ አብሮ ይጠና ነበረ። ለምን? በአንድ ሰዓት በአንድ ጊዜ እግዚአብሔርን የሚያውቅ የእግዚአብሔር ባሪያ የእግዚአብሔር አገልጋይ ቅዱስ ዳዊትን በሁሉም ቦታ ውጭም ያሉ እንደሚያመሰግኑ ተስፋ አለን። በወንድማችን በመምህር ሲሳይ በቀጥታ ስርጭት ትምህርት የተማሩ ሁሉ ያመሰግናሉ ዛሬ እና ማመስገን የምስጋና ሰው ማ ቅዱስ ዳዊት፣ የምስጋና ንጉስ ማ ቅዱስ ዳዊት እና የምስጋና ሰዎች እንደዚህ እንደ ዓለም ዋጋ እንደ መምህር ሲሳይ ዛሬ ደግሞ ብዙዎችን አፍርተው ብዙዎችን ወልደዋል፣ ብዙዎችን ተክተዋል። በገና ለቀለት በሚባልበት ሰዓት አሁን ዛሬ በገና ወደ ሌላ ነገር ተሻግሯል፣ ወደ ሌላ ህይወት ተሻግሯል እና ቋንቋዬ ነሽ ድንግል መግባቢያዬ ሲማገኝብሽ ከጌታዬ የሆኑት የእግዚአብሔር አገልጋዮች የሆኑት ከእግዚአብሔር ስጦታን እውቀትን መክሊትን ከተቀበሉ በኋላ በተሰጣቸው ስጦታ እግዚአብሔርን ማገልገላቸው ማትረፋቸው የሚመዘንበትን ቸር አገልጋይ፣ ቅን አገልጋይ፣ ታማኝ አገልጋይ የሚባሉና ስጦታው ተሰጥቷቸው መክሊቱ ተሰጥቷቸው እውቀቱ ተሰጥቷቸው ባለመተግበራቸው ባለማትረፋቸው ባለመስራታቸው ክፉ አገልጋይ ታማኝ ያልሆነ አገልጋይ ቅን ያልሆነ አገልጋይ የተባሉበትን ሌላ ሚዛን ደግሞ በዚህኛው ሳምንት እናያለን። ያንኛው ለፍጥረት ሁሉ የነበረ ሚዛን ነው። ይሄንኛው ደግሞ ለአማኞች ወደ እግዚአብሔር መንግስት እንዲገቡ የእግዚአብሔር አገልጋዮች እንዲሆኑ ተጠርተው ግን በተጠሩበት በተሰጣቸው የልጅነት ጸጋ በተሰጣቸው የአገልግሎት ሀብት በተሰጣቸው እግዚአብሔርን የማወቅ እውቀት እግዚአብሔርን የማሳወቅ ኃላፊነት ባለመስራታቸውና በመስራታቸው መካከል ያለውን ነገር የሚያስተምሩበት ነው። እንግዲህ የሳምንቱን ሙሉ የምንማረው ትምህርት ስለሆነ ያው በዝርዝር በጥልቀት አልገባም። እንዳልኳችሁ ዋናው ከቅዱስ ዳዊት ጋር የሚያያይዘውን ብቻ አነሳለሁ። በዚሁ እንግዲህ ገብርኄርን ስናስብ በወንጌሉ እንደተገለጸልን አንድ ስጦታ ሰጪ ሀብታም ይሆናል፣ ነጋዴ ብሎታል። መንግስተ ሰማያት ስጦታ ሰጥቶ ከስጦታ ዋጋ የሚጠብቅን ነጋዴ ትመስላለች ብሎ ነው የሚያስተምረን። መንግስተ ሰማያት ተስፋ ናት። መንግስተ ሰማያት ቃለ እግዚአብሔር፣ ቃለ እግዚአብሔር ተስፋ፣ ተስፋ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ነው። ያ ባለሀብት መስጠት የሚችል የሚሰጥ ለሶስት አገልጋዮቹ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ደግሞ አንድ መክሊት፣ አንድ እውቀት፣ አንድ ክህሎት፣ አንድ መቻል ጥበብ፣ ሁለት ጥበብ፣ ሁለት መክሊት፣ ሁለት እውቀት፣ አምስት ጥበብ፣ አምስት መክሊት፣
ለሶስት ሰዎች በተለያየ በሚችሉት መጠን ብሎታል ወንጌላዊው በአምጣነ ክህሎቶሙ በየሚችሉት መጠን አምስትም ሁለትም አንድም ሰጥቷል። ይሄ አንዱ ትልቁ መልእክቱ የእግዚአብሔር አገልጋዮች መሆናችን ብቻ ሳይሆን እግዚአብሔር ለፈጠረው ፍጥረት ሁሉ ያልሰጠው ስጦታ የለም። ስጦታ ያልተሰጠው ፍጥረት የለም። በዚህ ዓለም ላይ እግዚአብሔርን አገልግሎ ሰውን ጠቅሞ እግዚአብሔርን አመስግኖ መንግስቱን እንዲወርስ ስጦታ ያልተሰጠው ምንም ፍጥረት የለም። ከዚህ ግን በተለየ ለወደዳቸው ለመረጣቸው እንዲያገለግሉት አገልጋይ የሚልን ጸጋ ለሰጣቸው ለክርስቲያኖች ለተጠመቁት ምሳሌ አድርጎ ይህንን ዕውቀት ይህንን መክሊት ይህን ስጦታ ሰጥቷል። ከሰጠ በኋላ ሄደ። ከሰጠ በኋላ በሉቃስ ወንጌል ያው የሄደበትንም ይናገራል። በማቴዎስ ወንጌል መመለሱን ይናገራል። ሄደ ተመልሶም እነዚሁኑ አምስት ሁለት አንድ ለሰጣቸው ሰዎች ጥያቄ ጠየቀ። ባለ አምስቱም ቀረበ እንዲህ አለ፣ ጌታዬ አምስት መክሊት ሰጥተኸኝ አልነበረምን? አዎ ሰጥቼህ ነበር። እነሆ አምስቱ መክሊት ከአምስት ትርፍ ጋር ይኸው ላንተ ወጥቼ ወርጄ የሰጠኸኝን በጥፍ አትርፌ አምስቱን አስር አድርጌ አቅርቤያለሁ አለው። ያ ባለ ሀብት፣ ያ ሰጪ፣ ያ ባዕለ ጸጋ ዘብዑ ለጸጋ የተባለ መልሶ ለዚህ አገልጋይ አንተ ታማኝ አገልጋይ አለው። ተመልከቱ እንግዲህ ይሄ አንዷ ነገር እንድትይዙልኝ ነው። አንተ ታማኝ አገልጋይ፣ ታማኝና ቅን አገልጋይ፣ ገብርሔር ወምእመን፣ አንተ ታማኝና ቅን አገልጋይ በትንሹ ታምናሃልና በብዙ እሾምሃለሁ። ኦ ገብርሔር ወምእመን ዘበህዳጥ ምእመነ ኮንከ ዲበ ብዙ ሰይታ ክብር ግባ አለው። ባለ ሁለቱም ቀረበ። ጌታዬ ሁለት ጥበብ፣ ሁለት ስጦታ፣ ሁለት መክሊት፣ ሁለት ዕውቀት፣ ሁለት ወረት፣ ሁለት ሀብት፣ ሁለት ጸጋ ሰጥተኸኝ አልነበረም? አዎ ይኸው ወጥቼ ወርጄ ቆላ ደጋውን አልፌ እሾሁን አሜኬላውን አልፌ አራት አድርጌ አትርፌ ያለሁ፣ ይኸው ወረቱ፣ ይኸው ትርፉ ብሎ ወረቱን ከትርፉ የተሰጠውን ከነ ምርቱ ለጌታው አስረከበ። አሁንም ያ ባለጸጋ፣ ያ ባለሀብት፣ ያ ሰጪ የሚሰጠው ጌታ ኦ ገብርሔር አለው። ልክ እንደ መጀመሪያው ኦ ገብርሔር ወምእመን፣ በትንሹ ታምናሃልና በብዙ ሾመሃለሁ። ዘበውሁድ ምእመነ ኮንከ ዲበ ብዙ ሰይመከ ባ እንተ ፍስሐው ውስተ ፍስሐው ለእግዚእከ። ወደ ጌታህ ክብር፣ ወደ ጌታህ እልፍኝ፣ ወደ ጌታህ ሹመት ግባ አለው፣ ሾመው። በመጨረሻም አንድ የተሰጠው ቀረበ። ጌታው ይጠብቃል ምን እንደሚል። አዎ ያልሰራ ሰው ይሳደባል፣ ያልሰራ ሰው ያማርራል፣ ያልሰራ ሰው ይተቻል፣ ያልሰራ ሰው ይነቅፋል፣ ያልሰራ ሰው ያማራል። ምንም አልሰራምና ገና ከምሬት ጀመረ፣ ከስድብ ጀመረ፣ ከነቀፌታ ጀመረ። እንዲህ አለ፣ አንተ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ፣ በሉቃስ ወንጌል ምዕራፍ 19 ደግሞ ካላስቀመጥክበት የምታነሳ ይላል። ካላስቀመጥክበት የምታነሳ እንደሆንክ አውቃለሁ። ስለዚህ የሰጠኸኝን ሌባ እንዳይወስድብኝ፣ ብል እንዳይበላብኝ፣ ቀማኛ እንዳይቀማኝ በጨርቅ ጠቅልዬ በሳጥን ቆልፌ ቀብሬያታለሁ። ያው መምጣትህንና በኋላ መጠየቅህን ስለማውቅ፣ ክፉ እንደሆንክ ስለማውቅ ያውልህ የሰጠኸኝ ብሎ ሳያተርፍ ሳይሰራ አቀረበ። ያ ጌታ፣ ያ ሰጪ፣ ያ ባለጸጋ፣ ያ ብዑለ ጸጋ እንዲህ አለው፣ ካልዘራሁበት የማጭድ፣ ካልበተንኩበት የምሰበስብ፣ ካላስቀመጥኩበት የማነሳ፣ ክፉ ጨካኝ መሆኔን ብታውቅ ኖሮ የሰጠሁህን ገንዘቤን የእግዚአብሔር ገንዘብ ነች፣ የሰጪው ገንዘብ ነች ያቺ አምስት፣ አትርፈህ ወጥተህ ወርደህ እንደ ባለ ሁለቱ አራት እንደ ባለ አምስቱ አስር አድርገህ በሰጠኸኝ ነበር። ግን አንተ እኔን በገመትክበት ክፋቴ እከፋብሃለሁ። ውሰዱ፣ ከሱ ለባለ አስሩ ስጡት፣ እሱን ግን ጨለማ
ስቃይ ጥርስ ማፋጨት ወዳለበት ወርውሩት አለ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ። ከሁሉ በላይ የዳዊት ሀብታት የሚያስፈልጉን ዘመን ላይ ጊዜ ላይ ነው ያለ ነው። በገና ከመነሳት ጋር ነው የእግዚአብሔርም ክብር የሚነሳው። በገና ከመንፈስ ቅዱስ ተወልደን ያገኘነው የልጅነት ሀብት በኃጢአት በበደል በዓለም ካሉ በስሜት ሕዋሳታችን ገብተው ውስጣችንን በሚያሳድፉ ቆሻሻ በሆኑ እሳቤዎች፣ ንግግሮች፣ ድርጊቶች ስለተሸፈኑ ስለተበከሉ ያ የዳዊት የምስጋናው ሀብት ክሮቹን በተቀደሱ ጣቶቹ እየመታ የሚደረድረው የሚያቀርበው ምስጋና መንፈስ ቅዱሱን ያነቃቀዋል። ውስጣችንን እንደገና እንድንነሳ እንድንሰራራ ከበደል ከክፋት ከርኩሰት መጋረጃ እንድንወጣና በእግዚአብሔር ክብር እንድንገለጥ ያደርገናል። ዛሬ በብዙ መልኩ ከእግዚአብሔር ክብር የራቅን ስለሆነ በውስጥም በውጭም ከላይም ከታችም በሀገርም ከሀገር ውጭም በሁለንተናችን የእግዚአብሔርን ክብር ያጣንበት ኃይሉን የተነፈግንበት አቅም ኖሮን በአቅማችን በእግዚአብሔር ክብር መገለጥ ያልቻልንበት ዘመን ላይ ነው ያለ ነው እና ዳዊትን እናስባለን። በገናውን እናነሳለን። በቆመበት ቁመት እንቆማለን። ያመሰገነውን እግዚአብሔርን እናመሰግናለን። በእርሱ ኃይል በእርሱ የመፈወስ የማዳን የማገልገል ኃይል በዚህ ዘመን በዚህ ትውልድ መካከል እንገለጣለን። ዳዊትን እያሰብን የዳዊትን የአገልግሎት ሀብት እኛም እየወረስን በዘመናችን ዳዊቶች ሆነን ለመቆም ለምስጋና እንነሳለን። የጻድቅ መታሰቢያ ለበረከት ነውም ስለሚል ከቅዱስ ዳዊት በረከት እናገኛለን። ስላልቆምን እኛ ልጆች ስለሆነን ልጆች ሆነን መንገድ የሚያሻግሩ እጃችንን ይዘው የሚመሩ ወላጆች ያስፈልጉናል። በአካል የጠነከሩ በእውቀት የዳበሩ መንገዱን የሚያውቁ የሚመሩ ሰዎች ያስፈልጉናል። እኛም በአካልም ብናድግ በእውቀትም ብናድግ በመንፈስ ግን ደካማዎች ስለሆንን ገና ስላልበረታን የቅዱሳን ድጋፍ የቅዱሳን መንገድ መሪነት ያስፈልገናል። በእነርሱ ጥላ እኛ እናርፋለን። በእነርሱ ጸጋ እኛ እንጠበቃለን። ስለዚህም ይህ የሲሳይ በገና የመንፈሳዊ ዜማ መሳሪያዎች ማሰልጠኛ ማዕከል በቅዱስ ዳዊት የአገልግሎት ሀብት ዜማውንም መሳሪያውንም እያዘጋጁ እያመረቱ እያስተማሩ እያሰለጠኑ ደግሞም እያመሰገኑ እየዘመሩ ቅዱስ ዳዊትን ወደ ዘመናችን ቅዱስ ዳዊትን በአካል ወደዚህ ዘመን እያመጡ ያሉ አገልጋዮች ናቸው እና ዛሬ ቅዱስ ዳዊት መወለዱን እናስባለን ማለት ነው። For those, this program comes to you from Debre Salim, Bolee Medhaneyalem Church. These days we remember the birth of Saint David, the one who was praising the Lord with harp, so that we may also stand on his feet and serve God with his power, with his gifts. Because this day we are desperately in need of the power of Saint David.
So for those who have been studying harp, how to play the harp from this institution, we know that you all are following us. Wherever you are in the corner of the world, we invite you to be with us to celebrate the feast together. May God be with us all. እነሆ ዛሬ በዚህ ዕለት በዚህ ሰዓት የቅዱስ ዳዊት ልደቱ የሚታሰብበት በዓል በይፋ ተጀመረ። እንግዲህ እኔ ይሄን ያልካልኩኝ አመስጋኞች እግዚአብሔር እንዲያው ቅዱስ ዳዊትን ያሳባችሁ ክርስቶስን እንዴት ያያየው ያመሰግን እንደነበረ ያያያችሁ ያያየን እግዚአብሔርን ማመስገን ይገባናል ለላለው ይሄ መከር ነው ለሁላችሁም መሰጠው ከቀደም ጀምሮ እዚህ የጃንደረባው ዘማሪዎች ናቸው ሲባል ሰምቻለሁ ሲያመሰግኑ የነበሩ ልጆቻችን እነሱም ጨምር በየቦታው ያለ ሰው ሁሉ ምስጋና መስዋዕት መሆኑን ማመን ያስፈልጋል መስዋዕት ነው ለእግዚአብሔር የሚቀርብ መስዋዕት ነው ምስጋና ለዛውም ከፈቃድ የሚመጣ መስዋዕት ነው ዘእን ፈቃዴ እሰው ለከ ከፈቃዴ እሰዋልሃለሁ አመሰግናለሁ አቀርብልሃለሁ ይሄ ከልብ የሆነ ምስጋና ማለት ነው እና ከፈቃድ የሚወጣ ነው ምስጋና በገንዘብ አይገዛ ምስጋና በጉልበት አይመጣ ምስጋና ስራ አይደለም ምስጋና ነው ምስጋና መስዋዕት ነው ምስጋና ስራ አይደለም ይሄን አስመራችሁ ያዙ ምስጋና ስራ አይደለም እግዚአብሔርን ማመስገን መስዋዕት ነው መስዋዕት ነውና ሰው መስዋዕት ሲያቀርብ እንደሚጠነቀቀው ጥንቃቄ ያስፈልጋል በመናመሰግንበት ሰዓት ያ ማለት ኃጢአተኛ መሆንና ዓለም ሆነን አይደለም ይያልን ያለ ነው እንዲሁ ለተሪዮ እንዲሁ ለመሸጋገሪያ እንዲሁ ለሌላ ነገር ጊዜ ለማጥፊያ መናምን አይሆንም እንደዛ አይደለም ዳዊት እንግዲህ ኃጢአተኛ ነው ሶስት ኃጢአት ሰርቷል ዳዊት በድሏል እግዚአብሔርን ዋሽቷል የሰው ምስትነት ቃል ሰው አስገድሏል የሰው ንጹህ ሰው ነው ግን ይሄን ያደረገ ዳዊት የእግዚአብሔር ልብ ተብሏል የእግዚአብሔር ልብ በመባሉ ዳዊት ለንስሐ ቀርበ መሆኑ ፍጥሩነቱን ማወቁ ስሁት መሆኑን ማወቁ መረዳቱ በድያለው አበስኩ ገበርኩ በፊት በሰማይና በእግዚአብሔር ቤት በምድር ላይ በደል ሰርቻለሁ ጌታዬ ቅርብ ለኝ ብሎ አመድ ላይ ቁጭ ማለት የሚችል ንጉስ እሚወርድ ከንጉስ ከዙፋን ወርዶ አመድ ላይ የሚንከባለል ንጉስ ይሄ ነው ልበ አምላክ ያሰኘው ዳዊት እግዚአብሔር ሁሉ ስሁት እንደሆነ ያውቃል እንዲያውም እግዚአብሔርን የሚያሳዝነው እኔ ንጹህ ነኝ ማለት እኔ አልበድልም ማለት ነው እግዚአብሔርን የሚያሳዝነው እኔ ንጹህ ነኝ አዎ ዮሐንስም እንዳለ ማንንም ንጹህ የለም ሁሉም ኃጢአተኛ ነው ኃጢአት የለብንም ብንል እግዚአብሔርን ውሸታም እናደርገዋለን ነው የሚለው ስለዚህ ቅዱስ ዳዊት ልበ አምላክ የተባለበት ዋናው ምክንያት ተነሳሂ ልብ ስላለው ነው የሚጸጸት ልብ የሚያለቅስ ልብ በእግዚአብሔር ፊት ስላለው ነው ቅዱስ የተባለውና በመትደረድሩበት ሰዓት በደል ኃጢአት ተናሽነትን በማሰብ በዚህ ልክ ነው ሊደረደር የሚገባው በገናና እኔ ሻይ ነኝ እኔ ተሻልኩ ነኝ እኔ ተሻለ ድምጽ አለኝ እኔ የተሻሉ ጣቶች በገና መዝሙር የሚያዋድዱ ምስጋናን ከበገና ጋር ማዋደድ የሚችሉ የተሻሉ ጣቶች አሉኝ የተሻልኩ ደርዳሪ ነኝ በሚል ስሜት ውስጥ ይሄን በገና እንዳትነቁ ይሄ መልእክታችን ነውና እንደ ቅዱስ እቃ መታየት አለበት በገናው እንደ ቅዱስ የምስጋና እቃ ስለሆነ ማለት ነው እንደ ታቦት እንደ ጸላት በክብር ልታስቀምጡት ይገባል በገናችሁንና ይሄንን ነው መልእክቴ ለዘማሪዎች ማስተላለፈው እጅግ በጣም ደስ በሚል ሁኔታ እግዚአብሔርን ማመስገን ማንን ማመስገን ክርስቶስን መንፈስ ቅዱስን ማመስገን ይሄ የኢትዮጵያውያን ምግብ ነው ለኢትዮጵያውያን ምግባቸውን ሰጣቸው ማለት የተለየ በኋላም በያሬድ በኩል ለማንንም ያልሰጠውን ሀብት የዜማ ሀብት ከምስጋና ጋር ለዳዊቱ ዜማ ይደረሰ ለወንጌሉ ዜማ ይደረሰ ቅዱስ ያሬድ ለሁሉ ብሎት ብሎት ወንጌልን አስተምሮ ነግሮ ምን ብሎ ሲያጣለት ያሬድ ዜማ በጀለት ለወንጌል ለዳዊቱም ልክ እንደዛው እና ለኢትዮጵያውያን ምግባቸውን ሰጣቸው ይሄ ጤፍ ምናምን እንዳይመስላችሁ ይሄ የኢትዮጵያውያን ምግብ ይሄ ነው ለምንድን ነው ይሄን የምንለው የመላእክትን እንጀራ ሰዎች በሉ
መላእክት እንጀራ ይበላሉ? የመላእክት እንጀራቸው ምንድነው? ምስጋና። ስለዚህ የመላእክትን ምስጋና እንጀራ ሰዎች በሉ ማለት በመላእክት ቋንቋ በመላእክት ዜማ ሰዎች አመሰገኑ ማለት ነው። ስለዚህ ስለ ኢትዮጵያውያን ምስጋናቸውን ሰጣቸው፣ ምስጋናን ሰጣቸው፣ ልዩ ሀብት አድርገው። ስለዚህ ኢትዮጵያውያን እጃቸውን ይዘረጋሉ ወደማ ወደ እግዚአብሔር። ይሄ የመሸነፍ አንተ ኃይሌ ነህ እኔ ምርኮኛ ነኝ የማለት ምልክት ነው፣ እጅን ወደ ላይ ማንሳት። ሌላ ደግሞ ኃይልና ጉልበትን ከእግዚአብሔር የመቀበል ምልክት ነው፣ ስጠኝ ማለት ነው። እጅን እንዲህ መዘርጋት ስጠኝ ነው፣ እኔ ባዶ ነኝ አንተ ሙላኝ ማለት ነው። እኔ ባዶ ቀፎ ነኝ አንተ በመንፈስህ ሙላኝ ማለት ነው። እና በዚህ በኃያሉ በእግዚአብሔር ፊት መንበርከክን እጅ መዘርጋትን ለኢትዮጵያውያን የሰጠ እግዚአብሔር ነው። ይሄንንም የነገረን ዳዊት ነው። ይሄም የታየው ለዳዊት ነው። ይሄም የተገለጸ ለቅዱስ ዳዊት ነው። ስለዚህ ኢትዮጵያውያን አመስጋኞች ነን፣ አመስጋኞች ሆኑ። ማንን ነው የምናመስገነው? የተሰቀለው ኢየሱስ ክርስቶስን። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ። ገብርኄር ወምእመን ብሎ የተናገረው ያከበረው እግዚአብሔር ነው። እግዚአብሔር ቤተሰቦች፣ እግዚአብሔር የሚሰሩትን ሰዎች ያከብራል፣ የሚያተርፉትን ሰዎች ያወድሳል። ሰዎች ለምንድን ነው ቅዱሳንን የምታከብሩት? መክበር ያለባችሁ እግዚአብሔርን ብቻ ነው። ለምንድን ነው ቅዱሳንን የምታመሰግኑት ይላሉ። ቅዱሳንን ያመሰገነ፣ ቅዱሳን የሰሩትን ያመሰገነ፣ የወደደ፣ የሾመ፣ ያከበረ፣ ከፍ ያደረገ ኦ ገብርኄር ወምእመን ያለ ግን እግዚአብሔር ነው፣ እኛ አይደለንም። እኛ እሱ ያለውን ተከትለን ነው ገብርኄር የምንለው። አቡነ ተክለ ሃይማኖትን፣ ሐዋርያትን፣ ነቢያትን፣ አቡነ ገብረ መንፈስ ቅዱስን፣ አቡነ መልከ ጼዴቅን፣ አቡነ ዜና ማርቆስን፣ አቡነ ጊዮርጊስን፣ አቡነ ኢየሱስ መሃን ያከበራቸው እግዚአብሔር ነው፣ እኛ አይደለም። እኛ እግዚአብሔር ካከበራቸው በኋላ ነው ክብራቸውን ያወቅነው። ሰውን ያከብራል እግዚአብሔር፣ ተመልከቱ። ሰውን ይወዳል፣ በማዕረግ ስም ይጠራል። ቅን፣ ታማኝ፣ የተወደድክ አገልጋይ ይላል እግዚአብሔር። ሰርተን ስንገኝ አምርተን አትርፈን የእግዚአብሔርን ጠብቀን የእግዚአብሔርን ስጦታ ከነ ስጦታው ከነ ወረቱ አትርፈን ለእግዚአብሔር ስናቀርብ ለእሱ የሚበቃ ፍሬ ስናፈራ እንመሰገናለን። በእግዚአብሔር እግዚአብሔር ያመሰግነናል። እግዚአብሔር ከፍ ያደርገናል፣ ከፍ ያድርገን። ምንጩ መሰረቱ እግዚአብሔር ነው። አብርሃም እግዚአብሔርን አመነ ይላሉ አባቶቻችን። አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። እግዚአብሔር አብርሃምን ምን አለው? አብርሃም ምእመኔ አለው፣ ታማኝ የምታምነኝ አለው። በእምነቱ ቃል ኪዳን ሰጠው። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ፣ እንደ ባህር አሸዋ እንደ ሰማይ ከዋክብት አበዛዋለሁ ብሎ ክብር ብቻ አይደለም ቃል ኪዳንም ሰጠው ለአብርሃም። ክብር ብቻ አይደለም ትውልድ የሚባረክበትን በዘርከ ይትባረኩ ኩሎሙ አሕዛበ ምድር፣ በአንተ ዘር አሕዛብ ሁሉ ይባረካሉ ብሎ ቃል ኪዳን ሰጠው። አብርሃምን ግን ምን ብሎ ነው የጠራው? አብርሃም ምእመኔ፣ ተመልከቱ፣ የታመንክ የታመንክ ሆይ ብሎ እግዚአብሔር አብርሃምን አከበረው። ይልቁንም ምን አለው? አብርሃም በፊቴ ሞገስ ያገኘህ ነህ አለው። አብርሃምም ይችን ይዞ ምን አለ? አምላኬ ጌታዬ ሆይ በፊትህ በእውነት ሞገስ አግኝቼ ከሆነ ይህን ብታደርግልኝ ብሎ አማለደ። አያችሁ ትስስሩን? እግዚአብሔርን የሚወዱት እንዲያርጎ ያከብራል። ሙሴ እግዚአብሔርን ወደደ፣ ለእግዚአብሔር ሕግ ቀና፣ ለፍትህ ከቤተ መንግስት ወጥቶ ከፈርዖን ቤተ መንግስት ወጥቶ የምድያም በረሃን መረጠ፣ ለፍትህ ብሎ ለሕዝብ እግዚአብሔር ብሎ። ሙሴ ታማኝ ሆነ። እግዚአብሔር ሙሴን ምን አለው? የዋህ የተወደደ እንደ ሙሴ ያለ ባለሟል የለኝም አለ እግዚአብሔር። ተመልከቱ፣ እንደ ሙሴ ያለ ባለሟል የለኝም አለ። አሁን ወደ ዳዊት እንምጣ። ዳዊትን ምን አለው? ቅዱስ ዳዊትን ያን መዘምር ያን በትንሹ ታምኖ በብዙ የከበረ በትንሹ ሰልጥኖ በብዙ የታመነ ዳዊትን ምን አለው እግዚአብሔር? የእሴይ ልጅ ልቤ አለው። ምንድን ነው ያገናኘው ታዲያ? ትልቁ ዳዊት ቅዱስ ዳዊትን የገብርኄር ትልቅ ምሳሌ ነው የምንለው። ዳዊት ቅዱስ ዳዊት ዛሬ የምንዘክረው እንደ ሙሴም እንደ አብርሃምን ብቻ አይደለም፣ ከዚያም በሚበልጥ መምህራን ምን ይላሉ? እስራኤላውያን ሙሴ ነቢያቸውን፣ አብርሃም አባታቸውን፣ ዳዊት ንጉሳቸውን ሲጠሩላቸው ይወዳሉ። ዳዊት ለብዙ ነገር የብዙዎቹ የሙሴንም ሕግ የአብርሃምንም እምነት ጠቅልሎ ለእግዚአብሔር ምስጋና አድርጎ ያቀረበ ትልቅ አባት ነው ዳዊት።
ሙሴ የተቀበለውን ህግ መረው አይገርምም? ትእዛዝ ህግ መዝሙር ነው አለ። መዝሙር 118 19 ላይ ትእዛዝ ህግ 10ቱ ትእዛዛት ሙሴ የተቀበላቸውን ዳዊት ዘመራቸው። በአስሩ አውታረ በገና መስሎ በየቀኑ የሚዘምራቸው ሆኑ። በታቦተ ጽዮን ፊት ሆኖ የሙሴን ህግ የሚዘምር ሆነ። የአብርሃምን እምነት አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ እያለ እስራኤልን የሚያስተምር ሆነ። አባ ጊዮርጊስ ምን ይሉታል ዳዊትን? በአንተ መዝሙር ሰማያት የሆኑ መላእክትና ምድራውያን የሆኑ ሰዎች በአንድነት እግዚአብሔርን አመሰገኑበታል። አባ ጊዮርጊስ በአንተ መዝሙር። ይሄ ሁሉ ግን ከየት መጣ? አምስት ነገሮች ዳዊት የታመነባቸው ልክ እንደ ባለ አምስቱ መክሊት እንደው ዝም ብዬ ያሰብኳቸውን በእርግጥ በመምህራን ብዙ ናቸው፣ ግን እንዲህ ይገጥምልን ስለ አምስት ነገሮች ላንሳ። ዳዊት በመጀመሪያ ከሁሉ በላይ በአምስት ነገሮች ታመነ ስንል የመጀመሪያ በረኝነት ታመነ ዳዊት። ዳዊት በበጎች እረኝነት በፍየል እረኝነት የታመነ እረኛ ነበር። የታመነ እረኛ በጎች እረኛ። የታመነ እረኛ ማለት ምን ማለት ነው? በጎቹን ውሃ የማያስጠማ በለመለመ መስክ የሚያስተማራ። አይገርማችሁ? ዳዊት በረኝነቱ የታመነ ስለነበር እግዚአብሔርን ራሱ ሲያስብ እንደ እረኛ አድርጎ እግዚአብሔር እረኛዬ ነው እያለ ይዘምራል። የሚያሳጣኝም የለም። ይሄንን የሚለው ጎበዝ እረኛ ስለሆነ ነው። በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል አለ። እሱ ይሰራው የነበረውን ነው እኮ ለእግዚአብሔር የሚያስተምረው፣ ስለ እግዚአብሔር የሚናገረው። አይገርምም? ዳዊት በረኝነት የታመነ ነበር። ለበጎቹ ለነዚያ ለመነብ ስላላቸው አርዶ ለሚበላቸው እሱ ወይም አባቱ ወይም ወንድሞቹ አርዶ ለሚበሏቸው በጎች የታመነ ነበር። ስለዚህ እግዚአብሔር በዚያች በትንሽ እረኝነት የታመነ ስለነበር የእስራኤል ሞገስና ክብር ካላቸው ከታላላቅ ወንድሞቹ መርጦ በሳሙኤል እንዲሾም አደረገው። የእስራኤል እረኛ ሆነ። ያንን እረኝነቱን በጣም ስለሚወደው በእረኝነት ብቻ እግዚአብሔርን ከሰባት ጊዜ በላይ በመዝሙሩ መስሎታል። እግዚአብሔር እረኛዬ ነው፣ እስራኤልን የሚጠብቅ አይተኛም እያለ እግዚአብሔርን በእረኛ እየመሰለ ያስተምር ነበር። እረኝነትን አልናቃትም። ከዚያ በኋላ ይባስ ብሎ ጌታችን እኔ ነኝ ቸር እረኛ እውነተኛ እረኛ እኔ ነኝ ብሎ መጣ። ተመልከቱ፣ የዳዊትን ቋንቋ ይዞ ዳዊት የተናገረበትን አግባብ ይዞ ጌታም ስለ መልካም እረኝነት አስተማረን፣ እኔ ነኝ መልካም እረኛ ብሎ ከዳዊት በላይ እሱ መሆኑን ነገረ። አያችሁ፣ እረኝነት የተናቀ ነገር አይደለም። ሰዎች ሲሳደቡ ግን አንዳንዴ አንተ እረኛ ብለው ይሳደባሉ። ስላላወቁ እንደሚያከብር ስላላወቁ እንደሚያስከብር ስላላወቁ በረኝነቱ የታመነ ነበር። ስለዚህ አንድ እረኝነት የተሰጠችውን ስራ በደንብ አድርጎ ስለሰራ አትርፎ የእስራኤል የበግ እረኛ የነበረው የህዝብ እረኛ ሆነ። ዳዊት በምስጋና የታመነ ነበር። በዚያች በረኝነቱ ጊዜ እግዚአብሔር በሚያደርግለት ረድኤት እግዚአብሔርን ያመሰግን ነበር ዳዊት። በዚያች በትንሽነቱ ጊዜ ዳዊት እግዚአብሔርን በሚገርም ሁኔታ በልጅነቱ የሚያመሰግነውን በእኛ ብዙ አልታቀፉም እንጂ በሌሎች የምስራቅ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት አህት አብያተ ክርስቲያናት ዘንድ ከመዝሙር 151 በኋላ ሌሎች ሶስት መዝሙሮችም አሉ። እኛ 151ን ነው። ያችን በረኝነት ጊዜ የነበረችውን በዚያች ጊዜ ይናገራታል። እኔ ከወንድሞቼ ትንሽ ነኝ ንዑሳነ እምሕያው፣ ግን ለምስጋና የታመነ መሆኑ እጆቼ ግን ትንሽ ቢሆኑም ለእግዚአብሔር ምስጋና ግን የታመነ ስለሆነ እጆቼ በገናን ያከናውኑ ነበር፣ ጣቶቼ የበገናን አውታር ይደረድሩ ነበር ብሎ አስተማረ ብሎ ተናግ ብሎ ዘመረ። በምስጋና የታመነ ስለነበር ዳዊት ንጉሥ ቢሆንም ምስጋናውን አላቋረጠም። ሜልኮል እስክትስቅበት እስክታላግጥበት ድረስ በታቦተ ጽዮን ፊት ምስጋናን ይቀጥል ነበር፣ አያቆምም ምስጋና። ለምስጋና የታመነ ነበር ዳዊት። ንጉሥ ነኝ የእስራኤል መንግስት ነኝ ብሎ ለእግዚአብሔር ምስጋናውን አያቆምም ነበር። በምስጋና የታመነ ስለሆነ ቅድም የጠቀስኩላችሁ አባ ጊዮርጊስ ያ ዳዊት ያንተ ምስጋና ያንተ የምስጋና ቃላት ያንተ ዝማሬ ድሮ ደስ እያለህ የምትለው የነበረው ዝማሬ ጣዕመ ዝማሬ ሆነ። ጣዕመ ዝማሬ አሁን ማዕረገ ቅዱሳን ነው። አይገርማችሁ? ጣዕመ ዝማሬ ማዕረገ ቅዱስና ነው። በቅዱሳን ህይወት ውስጥ ቅዱሳን የሚደርሱበት የቅድስና ማዕረግ ነው። ምሳሌው ዳዊት ነው። ጣዕመ ዝማሬ ላይ ስለደረስክ ነፍስህ ስጋህ ተመስጦ ከመላእክት ጋር ሆኖ እግዚአብሔርን የሚያመሰግን ስለሆነ
ዳዊት በዝማሬ ታምኖ ያንተ ምስጋና የመላእክትም የሰው ምስጋና ሆነ። ስለዚህ አባቶች ምን ይላሉ? እግዚአብሔር በዳዊት ምስጋና ሲያመሰግኑት ይወዳል ይላሉ። ለዚህ ነው ዳዊት የለጸሎታችን የሆነው። ዳዊት የለጸሎታችን ብቻ አይደለም የለዝማሪያችን፣ ከቅዳሴ ከወንጌል በፊት የምንዘምረው በዚህ ሰሞን በጾመ ድጓው በቤተ ክርስቲያን የድጓ ስርዓት የማሕሌት ስርዓት ዳዊት የሌለበት የዝማሬ ስርዓት በቤተ ክርስቲያን የለም። ሰዓታቱ ብታዩት ዳዊት ነው፣ ቅዳሴው ዳዊት ነው፣ ድጓው ዳዊት ነው፣ ምዕራፉ ዳዊት ነው፣ ዝማሬው መዋሲቱ ዳዊት ነው። የትም ቦታ ብትሄዱ የዳዊት ምስጋና ከምስጋናዎች ሁሉ በላይ ነው። ለምን? ዳዊት ስለሆነ፣ በምስጋና የታመነ ሰው ስለደረደረው፣ በቅን ልብ እግዚአብሔርን በመውደድ በጣዕም ስለደረደረው። ዳዊት በማሸነፍ የታመነ ነበር። ድሮ እረኛ ሆኖ በኋላ ሳኦልና ዳዊት የሚነጋገሩት ንግግር አለ። ጎልያድ መጥቶ ሲያስጨንቃቸው አንድ ትንሽ ልጅ መጥቶ እኔ አሸንፈዋለሁ አለ። ትንሽዬ ልጅ ቁመቱ ያጠረ ሰውነቱ የከሳ እሽንካ ብሎ የእሱን ጦር የእሱን ጋሻ ቢሰጠው ጋሻው ፊቱን ከለከለው አሉ አባቶች። እንኳን ሊሸከመው ለማየት ራሱ አላስቻለውም። ጣለና ወረወረና ዱሮን በእረኛ ሆኖ ነብርን በእርግጫ አንበሳን በጡጫ የራቀውን በወንጭፍ የሚያባረርባት የዱሮት የትዝታው መጣች። አዎ በጎቹን አያስደፍርም ነበር ዳዊት። አንበሳ ቢመጣ ያሸንፋል ስለ በጎቹ ሲል፣ ነብር ቢመጣ ስለ ፍየሎቹ ሲል ያሸንፋል። ስለ በጎቹ ስለ ፍየሎቹ ቀድሞ ከአንበሳና ከነብር ጋር የሚጣላ ነበር። አንበሳና ነብርን ያሸነፍኩ ይሄ ሊያሸንፈኝ ብሏል። አያችሁ በትንሹ መታመን። አሁን የእኛ ትውልድ የተቸገር ነው ምንድን ነው? ሰው ሁሉ የሚፈልገው ትልቁ ላይ መቀመጥ ነው። ከዚያ በኋላ በትልቁ መታመን በትንሹ ያሳምናል ብሎ ነው የሚያስበው። በተገላቢጦች ነው የምናስበው። ይሄ አይሆንም። ትልቁን ለማግኘት በትንሹ መታመን ያስፈልጋል። ሰው ሁሉ ተነስቶ መሆን የሚፈልገው ትልቁ ቦታ ላይ ነው። ትልቅ ቦታ ላይ ሆኖ ከዚያ በኋላ ትንሹን እሰራለሁ ብሎ እንደዚህ አይነት ህግ የለም በእግዚአብሔር ዘንድ። በማህበረሰብም የለም፣ በትምህርትም የለም፣ በየትም ቦታ የለም። በትንሹ መታመን ከትንሽ ወደ ትልቅ መሄድ ነው። ዳዊት በትንሹ ብርቱ ስለነበር ጎልያድን አልፈራም። የአንበሳ ድምፅ ያልፈራ የጎልያድን ድምፅ ሊፈራ አልቻለም። የነብርን ልብቅብቅ እጥፍጥፍ የሚል አስቸጋሪ አስደንጋጭ ስልት ያልፈራ ሰው የሚርገበገቡና ከሩቁ የሚያብለጨልጩ የጎልያድ ሰልፎች ሰይፎች አላስፈሩትም። ጎልያድን ፊት ለፊት ተጋጠመ። ድሮ ለበጎች ነበር፣ ዛሬ ለህዝበ እስራኤል በጀግንነት ወጣ። ጀግንነትን ከልጅነት ካልተማር ነው በትልቅነት ልናገኘው አንችልም። ለሰው መሞትን በበግና በፍየል ካልተማር ነው ለሰው መሞትን ልናስበው አንችልም። ለእንስሳ ያልራራ ለሰው አይራራ፣ ለሰው ያራራ ለእንስሳም አይራራ። ያርህርህነት ነው። ዳዊት ኃላፊነት ስሜቱ ትንሹ ኃላፊነት ለትልቅ ማሸነፍ ወሰደችው። ጎልያድን አንበሳን አይደለም ነብርን አይደለም ወፍ በሚያባረርበት ወንጭፍ ጎልያድን ጣለው። እንደዚህ አይደለም ተመልከቱ፣ ወፍ በሚያባረርበት ወንጭፍ የወፍ ማባረሪያ ነው። ወፍ በሚያባረርበት ጎልያድን ጣለው። ለዚህ የታመነ ነበር ዳዊት። በመንግስትነቱ ይህን ሁሉ አልፎ መንግስትም ሲሆን በመንግስት ስራው የታመነ ነበር፣ በመንግስት ስራው የታመነ ነበር። ስለዚህ ለእስራኤል የሚወዱት የሚያከብሩት መንግስት ብቻ ሳይሆን ዳዊት የከበረ መንግስት ብቻ ሳይሆን የሆነው ስርወ መንግስት ሆነ። እስራኤላውያን ነገደ ይሁዳ ብቻ ሳይሆኑ ኢትዮጵያውያን እንኳን ሰለሞናዊ ስርወ መንግስት እያልን የመንግስትን ስርዓት ከዳዊት የምንስብ ሆን። የዳዊት የሰሎሞን ንጉስ የእነሱን መንግስት የወረሰ ይባላል። ንግስና ስርዓተ ንግስ የሚባል ስርዓት አለ። መንግስታት ሲነግሱ በኢትዮጵያ ሲነግሱ ማለት ነው፣ ምን ብለው መሰላችሁ የሚነግሱት? የዳዊትን የሰለሞንን መንግስት የምረከብ ነኝ፣ የዳዊት የሰለሞን ልጅ ነኝ ብለው ነው ቃለ መሐላ የሚፈጽሙት። በኢትዮጵያ ስርወ መንግስት ሆነ። አያችሁ ክብሩ በትንሹ የታምኖ እስካሁን ድረስ ከእስራኤላውያን ከመንግስት ከቤተ መንግስታቸው ጀርባ ኬዲ የሚል ተጽፎ ታገኛላችሁ። ኪንግ ዳቪድ ሜሌክ ዳቪድ ብለው ጽፈው ይገኛል ሁል ጊዜ። ይሄ ስርወ መንግስታቸውን ምልክት ሆነ፣ የእስራኤል የመንግስትነት ምልክት ሆነ። ኮከቡም ባንዲራው ላይ የምታዩት
የዳዊት የመንግስትነት ምልክት ነው። ስሮ መንግስታቸው ሆነ ምልክት ሆነ የመንግስት ምልክት ሆነ። ያባቶቹን ያልተወ ከሱ በፊት የነበሩትን ያልሻረ ከሱ በኋላ ለሚመጡት ደግሞ መሰረት ሆነ። ዳዊት በዚህ የታመነ ሆነ። በመጨረሻ ለዛሬው ብቻ ነው እንግዲህ አምስት ስለ አምስት ለማጠጋጋት ነው። ዳዊት ብዙ ነው። ቅዱስ ዳዊት ብዙ ነው። ሀብቱ ብዙ ነው። ጸጋው ብዙ ነው። በቤተ ክርስቲያን ያለው ክብሩ ብዙ ነው። ዳዊት በመጨረሻ ዳዊት ለኃጢአትን መስራትን ታመነ። ተአምኖ ኃጣውዐ ማስተማሪያችን ዳዊት ነው። የሰራውን ስተት አመነ። ሰው የሰራውን ስተት ካላመነ ጽድቅ አያገኝም። አምኖ ንስሐ ካልገባ ጽድቅ አያገኝም። ኃጢአቱን ታምኖ ዳዊት ንስሐ ገባ። ኃጢአት ስተቱ ሲነገረው አልካደም። ስተቱ ሲነገረው አልሸሸም። አዎ ሰርቻለሁ፣ የዚች ነገር ንስሐ ያስፈልገኛል ብሎ ዳዊት በቤተ ክርስቲያናውን ስርዓተ ንስሐ ስናስተምር ተአምኖ ኃጣውዐ የምትባልን መሰረታዊ የንስሐ ስርዓት የምናስተምርበት ዋናው ማስተማሪያችን ምሰሷችን ዳዊት ነው። እንደ ዳዊት የሰራችሁትን ስተት ታመኑ፣ ክብር እንድታገኙ። አያችሁ ዳዊት ኃጢአቱን ስለታመነ ተአምኖ ኃጣውዐ በማድረጉ ከሰራት ኃጢአት በላይ እጥፍ ድርብ አድርጎ ጽድቁ ተባስቶለት የሰራውን ኃጢአት ሳይቆጥር የሰራውን ጽድቅ የዋህነቱን ወስዶ እግዚአብሔር ያችን የዋህነቱን መታመኑን ወስዶ በእጥፍ ከፍሎ አይደለም የዘመኑን ወቅቱ የሰራውን ኃጢአት መሻር ይቅርና የወደፊቱንም ትቶለት እንደውም ጭራሽ ምስጢረ ሥጋዌን ገለጸለት። ለዳዊት ምስጢረ ሥጋዌን ገለጸለት። በኤፍራታ ሰማነው፣ በቤተልሔም አየነው እንዲል ተመልከቱ። እሱ ለኃጢአቱ ንስሐ ሲገባ ኃጢአቱን ሽሮ ጸጋን ሰጠው እግዚአብሔር፣ ትርፍ አትርፎ አብልጦ በእጥፍ አድርጎ። ዳዊት ትልቁ ገብርሔር ነው። ቅዱስ ዳዊት ይህንን መክሊትን መጠቀም፣ የተሰጠን ስጦታን መጠቀም በአግባቡ ተወጥቶ በጌታው ፊት ታማኝ አገልጋይ፣ ቅን አገልጋይ፣ ቸር አገልጋይ የተባለ ነው። ዛሬ ቅዱስ ዳዊትን ስንዘክር እኛ አእምሮ ውስጥ የሚመጣው ነገር ምንድን ነው? እነዚህ ሁለት ነገሮች እንግዲህ ገብርሔር ተራ ትምህርት እንዳልሆነ ተመልከቱ። ምሳሌ ያለው በመሰረት ላይ የተቀመጠ ትምህርት ነው። እኛ የሚፈለግብን ቤተ ክርስቲያን ከኛ የምጠበቀው ሁላችንንም የተጠመቅን የእግዚአብሔር ልጆችን ሁሉ እንደ ገብርሔር ዳዊት እያንዳንዳችን ገብርሔር ልንሆን ይገባል። በእግዚአብሔር ፊት ሞገስ እንድናገኝ እግዚአብሔር እንዲያመሰግነን ጎበዝ ሰጠን፣ ስጦታውን በእኛ ውስጥ አስቀመጠልን። ከዚያ በኋላ ያንን የምንችልበትን አቅም ደግሞ በውስጣችን የምንሰራበትን አካል የምናፈራበትን ህሊና፣ ትምህርት፣ ጸጋ፣ ሀብት ሰጠን። ያን ሁሉ የምናደርግበትን ያን ሁሉ ሰጠና ከዚያ በኋላ በዚህ ስሩ፣ ራሱ በሰጠው ነገር ሰርተን ለእሱ እንድናቀርብ። መሬትን የሰጠን እሱ ነው። ከእኛ የሚጠበቀው እኮ ዘር መዝራት ነው። ከዚያ በኋላ እኛ ፈርቅጠን መሬቱን ከፍተን አናወጣት። እሱ ነው መሬትን ሰንጥቃ እንድትወጣ የሚያደርግልን። ከእኛ የሚጠብቀው መዝራት፣ ከእኛ የሚጠብቀው ትንሽ ነገር ነው። ቅን እንድንሆን ነው፣ በጎ እንድንሆን ነው፣ ክብር እንዳለ እንድናውቅ ነው፣ ጠያቂ መርማሪ እንዳለብን እንድናውቅ ነው። በየስራችን ለእሱ የሚያበቃ ስራ እንድንሰራ የቅዱስ ዳዊት ጸሎቱ፣ በረከቱ፣ ቃል ኪዳኑ ይድረሰን። የቅዱስ ዳዊት በረከት፣ የቅዱስ ዳዊት ስራዎች ከእኛ ጋር አብረው ሊኖሩ ይገባል። ዳዊትን ልንጸልይ ይገባል። ዳዊት የሚጸለይ ጸሎት ሆኖ አይገርምም? ዳዊት ጸልያል ነው እኮ የሚባለው። ዳዊት እኮ ጸሎት ሆኗል፣ አይገርምም? ዳዊት ጸልያል ይባላል። ዳዊትህን ደግመሃል፣ ዳዊቴን ልድገም። ጉድ እኮ ነው። እግዚአብሔር ሲያከብር ተመልከቱ። በቤቱ ዳዊት የተባለውን ሰውዬ፣ ዳዊት የተባለውን ንጉሥ ከእሱ ጋር የምንነጋገርበት ቋንቋ አደረገው። ዳዊት ሲጸልይ እኮ ለእግዚአብሔር ጋር ነው፣ ከዳዊት ጋር አይደለም፣ ከእግዚአብሔር ጋር ነው የምንነጋገረው። ለዚህ ነው አባ ጊዮርጊስ ሰማያትና ምድር የሚገናኙበት የምስጋናና የጸሎት ሀብት ሆነ ስራ አለው ዳዊትን። እና በረከቱ ይደርብን፣ ገብርሔር እንድንሆን ሁላችንም ሁላችንም የገብርሔር ምሳሌን ይዘን በእግዚአብሔር ፊት ቅንና ታማኝ አገልጋይ፣ ቅንና ታማኝ ቸር አገልጋይ ተብለን እንድንመሰገን የእግዚአብሔር ቅዱስ ፈቃዱ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ። ቅዱስ እየከበረ በዚህኛ ባለንበትን በክፍለ ዓለም በተለያዩ ክፍለ ዓለማትም ዛሬ ቅዱስ ዳዊት እያከበረ እንገኛለን። የሚከብረው የሚደምቀው ቅዱስ ዳዊት ነው። እንደዚያውም ደግሞ አምላክ ቅዱስ ዳዊት ነው የሚደምቁትና
የሚከብድ እግዚአብሔር አምላካችን ቸርነቱ ለእኛ የሚያደርግበት ብዙ መንገድ ሲኖረው መሸሚሱ እንደው ዶግማንም ቀኖናንም ትውፊትንም ስርዓትን በማስጠበቅ ሃይማኖትን ሀገርን ያለምልክት አይተው እና ከምልክቶቻችን ጋር ሆነ ይህን ስናደርግ እጅግ ደስ እያለ መሆኑ እንገልጣለን። በበገና አገልግሎት ውስጥም እግዚአብሔር አምላክ ሰጠን ታላላቅ ምልክቶች መካከል ለእኛ አባታችን እንደ አባት ቤታችን የምናውቃቸው ሊቀ ሊቃናት ሲሳይ ደምሴ ናቸው እና እግዚአብሔር አምላክ ስላደረገ ደስ እያለን እስካሁን ድረስ የበገናውን አገልግሎት ስናደርግ የነበር ነው። ልጆቻቸው ወይም ተማሪዎቻቸው በዚህ ቀን መቼም ቀኑ አንድ የሁ ጊዜ የሆነ እስኪመስል ድረስ በጣም እጅግ እናደንቅ ቀን ነው። ይህንን ቀን አለማስታወስ ደግሞ በኛ በኩል እንደ ስንፍና ቆጠረብናል ብለን አባትን የልጆቹን ነገር በቤት ያውቃል፣ ልጆችም ደግሞ የአባታቸውን ነገር ያውቃል እና እኛ ለአባታችን ስናደን እንደምንተዋወቀ መሆን ነው። ግን በቤታችን ማድረግ የሚችል ነበር ደግሞ በአሁኑ የሚሆን ነገር በአባቶቻችን ፊት የሚሆን ነገር እጅግ ድንቅና ምስክርነት እንዲጸና ነው ብለን ይህን ስጦታ በአባቶቻችን ፊት እንሰጠን እንወዳለን። ሁሉን ያደረገ እግዚአብሔር አምላክ አምላክ ቅዱስ ዳዊት ስሙ የተመሰገነውን ስጦታውን እንዲቀበሉልን በትህትና እንጠይቃለን። ህጻናት ምህር ሲሳይ ደምሴ ስጦታው ምንድን ነው? እንግዲህ ለአባታችን ለመምህራችን ብለው ስጦታ አምጥተዋል። እስኪ ምንድን ነው ያሆነ? ይገርማል። ጭራ ጭምር ነው ይዘው የመጡት እንዳምነ ትምህርት ቤቱ ግድ ለሽግልና ጭምር ነው። በጣም ደስ ይላል። አመስግኑላቸው። ሆነ እግዚአብሔር ይመስገን። ጥርጥር ጥርጥር የሚባለውን እግዚአብሔር ይመስገን። ሙሉ ነገር ነው። ነጭ ልብስ ሙሉ አድርገው በእውነት ደስ የሚያሰኝ ነገር ነው። ልጆቹንም እግዚአብሔር በጸጋ በእድሜ በጤንነት ያሳድግልን። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ መልስ የማገኝ ውዴ። የባህል አልባሳት መሸጫ እንዲህ አድርጋ በዓላቱን የተለያዩ ዝግጅቶችን በዚህ በሚያምር ባሸበረቀ የባህል አልባሳት ያደመቀችኝ ውዴ የባህል አልባሳት ዲዛይነር ነች። እኔን ብቻ አይደለም ቤተሰቦቼን፣ ውድ ባለቤቴን፣ ልጆቼን እንዲህ አድርጋ አሸብርቃቸዋለች። ስለዚህ ሁላችሁም በምትፈልጉት በምርጫችሁ ለልደት፣ ለክርስትና፣ ለሌሎቹም ለምትፈልጉት ነገር በአፋጣኝና በጥራት ታዘጋጃለች። በቋንቋ አይንሽ ሚዲያ እንዲህ አሸብርቃለች። ሽሮ ሜዳ በሚገኘው መጋዘን ጀርባ ሼድ ብሎክ 03 የሱቅ ቁጥር 17 ትገኛለች።